ሄሎ ዋትስአፕ ጋይስ እንዴት ናችሁ? ደህና ናችሁ? ተስፋ አደርጋለሁ። ዛሬም ያው እንትን ፓርት 3 ባዮሎጂ ይለቅላችኋለሁ ብዬ ነበር እና ባልኳችሁ መሰረት ዛሬ ሞለኪላር ጄኔቲክስን ይዤላችሁ መጥቻለሁ። ኤንድ ስንጀምር ያው ሞለኪላር ጄኔቲክስ የሚያወራው ስለ አሁን ላይክ ዲቴይሊ ስለ ዲኤንኤ ፓርት ስለ ክሮሞዞም ኦር ላይክ እንዴት እንደሚሰሩ ምናምን ዲቴይል ፈርዘር ላይክ ከኬሚስትሪም ጋር ትንሽ ሪሌትድ ሆኖ ያለ ፓርት ነው እና እሺ እንየው። ስናየው በመጀመሪያ ያው ምና ማወቅ ያለብን ኪወርዶች አሉ። አንደኛው ዲኤንኤ ነው። ዲኤንኤ ማለት ዲኦክሲ ራይቦኒክሊክ አሲድ ነው። ያው ጄኔቲክ ኢንፎርሜሽን ነው ስቶር የሚያደርግልን። ሂስቶን ፕሮቲን ነው እና ፕሮቲን ሆኖ ዲኤንኤ ሂስተን ላዩ ላይ በሚጠቀለልበት ወይም ደግሞ ኮይል በሚያደርግበት ጊዜ ሙሉ ክሮሞዞምን ነው የሚሰሩት። ላይክ በባለፈው ጊዜ ክሮሞዞም ማለት ሂስተን ፕሮቲን ፕላስ ዲኤንኤ እንደሆነ ነግሬያችኋለሁ። ሶ ከዛ ጋር ተመሳሳይ ነው ማለትም ያ ፕሮቲን ነው ማለት ነው። ክሮሞዞም ውስጥ ያለ ፕሮቲን ነው። ሌላው ክሮማቲን ነው። ክሮማቲን ዘሉስ ፎርም ቴከን ባይ ክሮሞዞም ዌን ሴል ኢዝ ኖት ዲቫይዲንግ። ሴሉ ዲቫይድ በማያደርግበት ጊዜ ክሮማቲን ይባላል። ዲቫይድ በሚያደርግበት ጊዜ ደግሞ ክሮሞዞም ይባላል ማለት ነው። ጀስት የስም ለውጥ ነው እና ሁለቱም ጄኔቲክ ማቴሪያል ነው ስቶር የሚያደርጉት ማለት ነው። አርኤንኤ ያው ራይቦኒክሊክ አሲድ ነው። ከዲኤንኤ በሚለየው ሲንግል ስትራንድድ በመሆኑ ነው ምናምን። ይሄ አርኤንኤ ታወቀ ነው እና ደብል ሄሊክስ ማለት ላይክ ደብል ስትራንድድ ወይም ደግሞ ኮይል ሊሆነ ስትራንድድ መሆኑ ነው። ዲቴይሊ በደንብ እናየዋለን እዚህ ፓርት ላይ። ሌላው ኒክሎታይድ ነው። ኒክሎታይድ ማለት ያው ዲኤንኤም አርኤንኤም ኤቲፒም ኒክሎታይዶች ናቸው። ዊች ሚንስ ከፔንቶስ ሹገር የተሰሩ ናቸው። ናይትሮጂነስ ቤዝ አለው እና ደግሞ በተጨማሪም ፎስፌት ግሩፕ ይይዛል። ያ ማለት ኒክሎታይድ ነው ማለት ነው። ሶ እነዚህ ሲሆኑ ዋት ኢዝ ክሮሞዞም ሪሊ ላይክ ክሮሞዞም ምን ይመስላል የሚለውን እኔ በመጀመሪያ ኢት ኦል ዲፔንድስ ዌን ዩ ሉክ ክሮሞዞምስ አር ሜድ ፍሮም ቱ ኬሚካልስ። ቅድም እንደነገርኳችሁ ከዲኤንኤ እና ከሂስተን ፕሮቲን ነው የተሰሩት እና ሾውስ ዘ ዌይ ኢን ዊች የዲኤንኤ ሞለኪል ራፕስ ኢትሰልፍ አራውንድ ሂስተን ሞለኪል ፍሮም ፋይበር ኦፍ ክሮማቲን። ስለዚህ ማለትም ምንድን ነው ይሄ ሂስተን ፕሮቲን አለ እና ዲኤንኤ እላዩ ላይ ኮይል በሚያደርግበት ጊዜ ክሮሞዞም ፎርም ይደረጋል ማለት ነው። እዚች ጋር ስዕሉ ላይ እንደምናየው ምን አለ ማለት ነው። ሂስተኖቹ እነዚህ ናቸው ማለት ላይክ እነዚህ ሰርክል ፓርቶቹ። ከዛ በኋላ ዲኤንኤ ያለ እላዩ ላይ ይጠመጠምበታል። ዴን ክሮሞዞም ፎርም ይደረጋል ማለት ነው እና ክሮማቲን ሉፕስ which by now will have duplicated themselves become compacted or condensed to form a chromosome that is visible when stained under light microscope. በዲቪዥን በሴል ዲቪዥን ጊዜ ክሮሞዞም አንደር ማይክሮስኮፕ ቪዚብል ይሆናል። ቪዚብል የሚሆነው እንዴት ነው? እነዚህ እንትኖች የዲኤንኤዎች እና የክሮሞዞም ፓርቶቹ ፎልድ እያደረጉ ወይም ደግሞ እየተጠቀለሉ ትልቅ ኳስ ይሰራሉ። በዚህ ጊዜ አንደር ላይት ማይክሮስኮፕ ቪዚብል ይሆናል ማለት ነው እና the compact state of chromatin in such chromosome means that the genes are too tightly packed to be active. I mean like ጂኖቹ እዚች ጋር አክቲቭ ለመሆን በጣም ፓክድ ይሆናሉ ማለት ነው። ስለዚህ አክቲቪቲ ኦፍ ጂንስ ዲዩሪንግ ሴል ዲቪዥን ምንድነው ማለት ነው? ሎው ነው ወይም ደግሞ ኖ አክቲቪቲ ነው ማለት ነው የሚኖራቸው። then how is a molecule of DNA put together? እንዴት ነው የሚቀመጠው የሚለውን እኔ DNA deoxyribonucleic acid is one of two types of nucleic acid. The other is RNA እና ribonucleic acid ይባላል RNA. You already know something of structure of DNA from the grade 10 your grade 10 work on genetics and your studies of biological molecules in grade 11. But let's recap this basis ማለት like 11 እና 10 ላይ እናውቀዋለን። which means DNA የተሰራው ከምንድነው? ከፔንቶስ ሹገር ነው። እሱም የሚባለው ማን ነው? ዲኦክሲ ራይቦስ ከሚባለው ዲኦክሲ ራይቦስ ከሚባል ፔንቶስ ሹገር። ናይትሮጂነስ ቤዞች አሉ። እነሱም ናይትሮጂነስ ቤዞች የሚባሉት አዲናይን፣ ጓኒን፣ ሳይቶሲንን፣ ታይሚን ናቸው። ሌላ ደግሞ ምንድነው? ያው ፎስፌት ግሩፕ ነው። እንደዛ ነው። ከዛ
ስናየው ላይክ እነዚህ ናይትሮጂነስ ቤዞች ናቸው ማለትም እንትኖቹ ስቴሮቹ ወይም ደግሞ መወጣጫዎቹ which means like ስትራንድ ነው ብለን ላደር ነው ብለን ብናስብ ይሄኛውን መወጣጫዎቹ እንትኖች ናቸው ናይትሮጂነስ ቤዞች ናቸው። ከዛ በኋላ ሹገር እና ፎስፌቱ እንደዚህ ነው ማለት ነው ባይንድ የሚያደርጉት ሹገር እና ፎስፌቱ እንደዚህ ነው ባይንድ የሚያደርጉት እና you can see that it's made of two strands joined together and wound into double helix. If you look carefully, you will see that the structure is one stranded are upside down when compared to the same structures in the other. This is because the strands are anti-parallel and the start of one strand is paired with the end of the other strand, which means like ዲቴይሊ ደግሞ ገብተን ስናይ አንዱ ከአንዱ ጋር የተገለበጠ ነው which means like ይሄኛው ፎስፌት ነው ብሎ ነው የሚጀምረው ከዛ በኋላ ይሄኛው ደግሞ በኦኤች ነው የሚያልቀው which means አንቲፓራለል ናቸው strand of DNA አሁን መያዝ ያለብን ነገር ምንድነው አንቲፓራለል መሆናቸውን ነው ማለት ነው። ከዛ the basic unit of DNA strand is ኒክሎታይዶቹ እነዚህ ምንድናቸው there are 4 types of nucleotides. These are adenine containing nucleotide ሊሆን ይችላል guanine containing ሊሆን ይችላል cytosine or thymine የሚይዝ nucleotide ሊሆን ይችላል ግን ከነዚህ ውጪ እንትን DNA ሊሰራ የሚችል እንትን የለም ኒክሎታይድ የለም ማለት ነው። እና እንደሚታወቀው አዲናይን ከቲያማይን ጋር ነው ባይንድ የሚያደርገው ጓኒን ደግሞ ከሳይቶሲን ጋር ነው ባይንድ የሚያደርገው አዲናይን እና ቲያማይን ደብል ቦንድ ሲሰሩ ጓኒን እና ሳይቶሲን ደግሞ ትሪፕል ቦንድ ይሰራሉ እና አዲናይን እና ጓኒን እንትን ፒዩሪን ሲባሉ ቲያሚን እና ሳይቶሲን ደግሞ ፒሪሚዲን ይባላሉ። ፒዩሪኖች ደብል ሪንግ ነው ያላቸው which means እንደዚህ ነገር ነው ስትራክቸራቸው ደብል ሪንግ ነገር ቲያሚን እና ሳይቶሲን which means ፒሪሚዲን ደግሞ ሲንግል ሪንግ ናቸው just additional information ልስጣችሁ ብዬ ነው። እና as you learned in grade 11 all nucleotides have the same 3 components ተመሳሳይ 3 ኮምፖነንቶች አሏቸው እንደነገርኳችሁ ፎስፌት ግሩፕ ፔንቶስ ሹገር ኤንድ 4 ናይትሮጂነስ ቤዞች አሉ እና የሚለየው like ለዲኤንኤ ታሚን ነው የምንጠቀመው ናይትሮጂነስ ቤዝን ኢንስቴድ ለአርኤንኤ ደግሞ ኢንስቴድ ኦፍ ታሚን ዩራሲል እንጠቀማለን ማለት ነው። and this is the structure of the ማንኛውም ኒክሎታይድ ሊሆን ይችላል እና DNA is a huge molecule made from 2 anti-parallel polynucleotide strands and the nucleotides are held together by bonds between the sugar in one nucleotide and phosphate group in the next. The base does not take in this linking of nucleotides in a strand. For this reason, we sometimes say there is a sugar phosphate backbone holding each DNA strand together, and the nucleotides in the strand are paired with nucleotides to the other according to the base pairing rule. ማለትም ስትራንዶቹ ይሄኛው ስትራንድ ወይም ደግሞ አንደኛው ፓርት ብቻ በፔንቶስ በፎስፌት እና በሹጋሩ መካከል የሚሰራ እንትን ነው ቦንድ ነው። ከዛ በኋላ ስቴሩ ደግሞ ወይም ደግሞ ቤዙ ራንኩ ደግሞ ማናቸው ባይንድ የሚያደርጉት ናይትሮጂነስ ቤዞች ናቸው። አዲናይን ከሆነ ግዴታ ቲያሚን ነው መምጣት ያለበት ባይንድ እንዲያደርግና ዲኤንኤ እንዲሰራ ማለት ነው። Then because of this base pairing rule, all the bases on one strand of a DNA molecule are base paired to those on the other strand. We say that the sequence of the base on the 2 strands are complementary መሆን አለበት and DNA is very stable molecule ነው at normal temperature ከአርኤንኤ አንጻር ስቴብል ነው like አርኤንኤ ሚውቴትድ ማድረግ like ሚውቴት ለማድረግ ወይም ደግሞ ራሱን ለመቀየር በጣም ፋስት ሲሆን ዲኤንኤ ግን ሞር ስቴብል የሚባለው ሞለኪል ነው። ኢቨን ከኒክለስ አይወጣም አርኤንኤ ግን ከኒክለስ ይወጣል ሳይቶፕላዝም ውስጥ ምናምን እናገኘዋለን ማለት ነው። እሺ ሌላው how does DNA molecule replicate itself ዲኤንኤ እንዴት ነው ራሱን ሬፕሊኬት የሚያደርገው የሚለው ላይ እንምጣ። ይሄ ነው the main part ማለት ነው። እና how does the DNA molecule replicate itself the ability ማለት like እንዴ DNA replication ያስፈልጋል ሴል ዲቪዥንም ሊሆን ይችላል ያ ስፔሻሊ ሴል ዲቪዥን ላይ ሞር በጣም ማንዳቶሪ መሆን ነገር ነው DNA replicate ማድረግ እና the ability of DNA molecule to make an exact copy of itself is the basis of all methods of reproduction and the basis of passing genetic information from one generation to the next ነው የሚለው
ማለት ላይክ ያለ ዲኤንኤ ሬፕሊኬሽን ምንም አይነት ሪፕሮዳክሽን ሊካሄድ አይችልም። ምክንያቱም ጄኔቲክ ኢንፎርሜሽን ኮፒ መደረግ አለበት ወደ ኦፍስፕሪንግ እንዲተላለፍ ማለት ነው። እና when cells divide it is important that the daughter cells formed unless the six cells are being formed contain the same genetic information as the parent cells that produce them. And to achieve this, DNA must be able to replicate itself. ይላል እና DNA molecules exist within chromosomes in the nucleus are surrounded by soup of free DNA nucleotides. ማለትም in the nucleus free ሆኑ እንትኖች አሉ DNA nucleotides አሉ። ምክንያቱም ለሬፕሊኬሽን ያገለግላሉ። ስለዚህ double link blocks ይባላሉ። ዲኤንኤን አዳዲስ የዲኤንኤ የሚሰሩልን ናቸው። እና even though they did not know the details in 1953 Watson and Crick discovered the structure of DNA and proposed DNA must replicate semi-conservatively. This means the DNA molecule replicates in such a way. Watson and Crick ምንድን ያደረጉት ዲኤንኤ ነው ዲስከቨር ያደረጉት እና ዳብል ሄሊክስ መሆኑን ዳብል ስትራንድድ መሆኑንም እነሱ ናቸው ዲስከቨር ያደረጉት እና እንዴት ሬፕሊኬት እንደሚያደርግ ወይም ደግሞ ራሱ እንዴት ሬፕሊኬት እንደሚያደርግ ኦር እንደሚያባዛ እንትን ላይክ ሃይፖቴሲስ ሰጥተዋል ወይም አስረድተዋል ማለት ነው። እና each new DNA molecule formed contains one strand from the original DNA. እንዴት ነው የሚደረገው? ከመጀመሪያው ስንጀምር ዲኤንኤ አለ ደብል ስትራንድድ የሆነ ዲኤንኤ አለ። ከዛ ይሄንን ዲኤንኤ በመጀመሪያ ያው በማዕከል እንትኖች አሉ ቤዞች አሉ እና ዲኤንኤ እንትኑ ላይክ ትዊስትድ የሆነ ላደር ነው which means like ትዊስትድ የሆነበት ምክንያት ምንድን ነው ከተባለ on the same plane አይደሉም እነዚህ እንትኖቹ ኒውክሊዮታይዶች or ናይትሮጂነስ ቤዞች ያሉበት ቦታ on the same plane ስላልሆነ ነው አንዱ ከአንዱ ጋር ፔር አደርጋለሁ ሲል የሚጠማዘዘው then ኮይል የሆነ ላደር የሚሰጠን ወይም ደግሞ ስትራንድ የሚሰጠን ማለት ነው። ሶ በዛ ምክንያት ነው then ይሄ ዲኤንኤ አለ። ከዛ አዲስ ዲኤንኤ ለመስራት በመጀመሪያ ምን አለ ዲኤንኤ ሄሊኬስ የሚባል ኢንዛይም አለ። ይሄ የሚያደርገው ምንድነው ናይትሮጂነስ ቤዞቹን ይሰባብራቸዋል ማለት ነው። በሚሰባብርባቸው ጊዜ ምን ይሆናል ማለት ነው ሲንግል ስትራንድድ ሆኖ ይቀራሉ which means like this ማለት ነው። አንደኛው እንደዚህ አንደኛውም እንደዚህ ሆኖ ይቀራሉ። ነን እንደዚህ ቤዞች አሉት። ይሄንን የሰራው ዲኤንኤ ሄሊኬስ የሚባለው ነው which means የዲኤንኤ እንትን ናይትሮጂነስ ቤዝ ብሬክ ዳውን የሚያደርግ ኢንዛይም ነው ማለት ነው። እንዳይረሳ ዲኤንኤ ሄሊኬስ ነን። ከዛ በኋላ ዲኤንኤ ፖሊመሬስ አለ። ዲኤንኤ ፖሊመሬስ ደግሞ ምንድነው የሚያደርገው ማለት ነው ላይክ እንትኖችን እነዚህ ፍሪ ምንድነው ሱፕ ዲኤንኤ ሱፕ የሚባሉት አለ እዛ ውስጥ ያሉትን ኒውክሊዮታይድ ማለትም ከኒውክሊዮስ ውስጥ ኒውክሊዮታይድ እየመረጠ አዲስ ስትራንድ ይሰራል ማለት ነው። አዲስን ስትራንድ በሚሰራበት ጊዜ like completely like this form ይደረጋል ማለት ነው። then አሁን ምን ሆነ ማለት ነው ከዛ ለዚህኛውም እንደዚህ ይሰራለታል። then ሩል አለ። የመጀመሪያው ምንድነው እንትን ማለት አዲስ ፎርም የተደረጉት ወይም ደግሞ ዳውተር ዲኤንኤዎቹ ፎርም የተደረጉት አንዳንድ ስትራንድ ከፓረንት ዲኤንኤው መውሰድ አለባቸው። ዳሲት ሁለቱም አንዳንድ ወስደዋል። then completely ተመሳሳይ መሆን አለባቸው አይደንቲካል መሆን አለባቸው እርስ በርሳቸውም ኢቭን ከመጀመሪያው ከኦሪጂናል ዲኤንኤው ጋር ከራሱ ጋር መመሳሰል አለበት። ያው ተመሳሳይ ናቸው ምክንያቱም ላይክ አንዱን ስትራንድ ነው የወሰድነው ከዛ ኮምፕሊመንታሪ የሆነ ሌላ እንትን ስትራንድ ነው የምንገጥምለት። ስለዚህ ኮምፕሊትሊ ተመሳሳይ ናቸው ማለት ነው። ሶስቱም የመጀመሪያውም ፓረንቱም ዳውተሮቹ ተመሳሳይ ዲኤንኤ ናቸው which means ተመሳሳይ ስትራክቸር ነው ያላቸው ማለት ነው። እንደዚህ ነው ዲኤንኤ ራሱን ሬፕሊኬት የሚያደርገው ማለት ነው። እና ያ that's it ያው በስዕል ማየት ይቻላል። በመጀመሪያ ዲኤንኤ ነበረ ከዛ ሄሊኬስን ተጠቅመን ሰበር ነው። ከዛ በኋላ ዲኤንኤ ፖሊመሬስ አለ። ዲኤንኤ ፖሊመሬስ ይሰራል። ከዛ then ሁለቱ ተመሳሳይ ዲኤንኤዎች ፎርም ይደረጋሉ ማለት ነው። ሌላው እንትን ደግሞ ላይክ ምን ተጠቀማለን ኢምፕራክቲክ ወይም ደግሞ አፕሊኬሽን አለው ማለት ጂን ክሎኒንግ የሚባል አለ ማለትም ሜኪንግ መልቲፕልስ ኦፍ ኮፒስ ኦፍ ጂን ማለት ነው። እና ላይክ ጂን ማለት ፓርት ኦፍ ዲኤንኤ ነው አይደል? and there are several ways in which this can be done. The principal method in vivo and in vitro cloning የሚባል አለ። in vivo የሚባለው a gene is introduced to a cell and it's copied as the cell divides. ይሄ like ለሪፕሮዳክሽን ምናምን የምንፈልገው ከሆነ which means effective የሆነ ማለትም like ዲኤንኤውን እንትን
ለሪፕሮዳክሽን የምንፈልገው ከሆነ ወይም ደግሞ ወደ ሄሪዲቲ ትራንስፈር ለማድረግ which means ወደ ኦፍስፕሪንግ ትራንስፈር ለማድረግ ምናምን የሚፈልግ ከሆነ ኢንቪቮ ክሎኒንግ ነው which means አሁን ለምሳሌ ባክቴሪያ ውስጥ ስፔሻሊ ኢንሱሊን ሲሰራ ምንድን ነው ባክቴሪያ ውስጥ ነው አይደለ እንትኑን የኢንሱሊን ዲኤንኤ የምንከተው ከዛ በኋላ ባክቴሪያው ሪፕሮዲስ በሚያደርግበት ጊዜ አብሮት እንትን ይላል ማለት ነው ኮፒ ይደረጋል ማለት ነው ለእንደዚህ አይነት ዩዝ ኢንቪቮ ክሎኒንግን እንጠቀማለን ግን ታይም ይፈጃል ኢንቪትሮ ደግሞ within 1 minute like በጣም ተመሳሳይ ሆኑ የሆኑ ዲኤንኤዎችን ነው የሚሰጠው ማለት ነው ኢንቪትሮ የሚባለው ደግሞ like ታይሙ like ማለት ታይም አያስፈልገውም which means with a short possible time ይሰጠናል ግን ይሄ ለሪፕሮዳክሽን ምናምን አይሆንም ይሄ ጥቅሙ ምንድነው ላይክ ለፖሊሶች ምናምን ዲኤንኤ ቼክ ለማድረግ ምናምን ሲፈልጉ ምናምን ነው እና this does not take place in living cell but the DNA is copied many times over using the polymerase chain PCR የሚባል እንትን አለ ማሽን አለ ያ ነው ማለት ነው የሚያመርተው and there are advantage and disadvantage of both methods of gene cloning in vitro cloning using PCR both quicker and cheaper ነው quick እና cheap ነው እና billions of copies of DNA ይሰጠናል ቀደም እንዳልኳችሁ with a low cost ማለት ነው ግን እዚች ጋር ምንም አይነት ፕሮዳክት አይሰጠንም which means like ምንም አይሆንም ማለት ነው እና for example bacterium by the bacterium ምንድነው by bacterium to allow it make insulin then the in vivo cloning delivers the genes already in the organism in vivo ላይ ደግሞ አሁን ኢንሱሊን ለማምረት እንጠቀምበታለን ማለት ነው እንደዛ ነው የሚለን ሌላ how are organisms cloned አሁን ለምሳሌ like የሰው ልጅ ክሎን ማድረግ አይቻልም ግን ማለት ማድረግ እንትን ፖሲብል ነው ማለት ሳይንቲስቶች ደርሰውበታል ወይም ደግሞ ፖሲብል ነው ግን ያው ህጉ ማለትም ኤቲክሱ ስለማይፈቅደው ነው ማለት ነው እና እንዴት ነው ክሎን የሚደረገው ያው በድሮ ጊዜ ፕላንቶችን ክሎን ማድረግ የሚታወቃል which means vegetative propagation ለምሳሌ ጽጌረዳ አበባን ቆርጦ ግንዱን ቆርጦ ከዛ ከአዲስ ሲተከል ራሱ ጽጌረዳ አበባ ይበቅላል ይሄ ማለት ክሎኒንግ ነው ኢምፕላንትስ ማለት ነው ኢን አኒማልስም እንዴት ነው የሚካሄደው የሚለውን እናያለን ኢትስ ፖሲብል ማለት ነው እና የሂውማንንም እንደዛው ክሎን መስራት ይቻላል እና the term clone ማለት ነው በቃ ተመሳሳይ ራሱን ኦርጋኒዝም መፍጠር ማለት ነው እና the term clone is often applied the whole organisms as well as to genes which means አሁን ለምሳሌ like የኛ ክሎን ወይም ደግሞ አንድ ሰው ክሎን ቢሰራ ዲኤንኤውን ቼክ ስናደርግ 100% ተመሳሳይ ነው which means የልጅ ምናምን 99.9% ነው የዚህ ግን የክሎናችን ግን 100% ነው የሚሆነው ኦልሞስት እኛን ነው ኮፒ የምናደርገው ማለት ነው እና እንዴት እንደሚደረግ እኔ በሺፕ ነበር በመጀመሪያ እንትን የተባለው ፎርም የተደረገው I mean ኤክስፐሪመንቱ የተሰራው እና ተሳክቶላቸዋል ማለት ነው and a clone of organism is a group of organism produced asexually from one parent ከአንድ parent ብቻ asexually form የሚደረግ ነው እና the members of the clones are genetically identical to each other into the parent organism plants cutting are clones and thousands of plants produced from one parent by micropropagation also represent a clone micropropagation ይባላል ወይም ደግሞ vegetative propagation የሚለው እናውቀዋለን እና to take a simple stem cutting just cut off the region of the stem near to the bud and as shown in figure 3.37 እንደዚህ ቆርጠን መትከል እንችላለን ማለት ነው እና ያው ከድሮም ጀምሮ ነው ይሄንን ነገር ሲደረግ የነበረው እና cloning plants by taking cuttings has been practiced for thousands of years more recently the technique micropropagation made it possible to produce a clone of thousands of identical plants from just one parent plant ማለት ነው መገኘት ተችሏል እና typically a small section of the growing point of shoot is taken subdivided now these small groups of few hundred cells are placed in test tubes containing special medium with hormones that induce root growth ወይም just like በተፈጥሮ ይሄን ነገር ማድረግ ይችላል ማለት ነው ግን የሚፈጠሩት አይደንቲካል ፕላንቶች ናቸው ፕሮዲዩስ የሚደረጉት ምናምን የፕላንት ይሄን ያለም እንትን አይልም like አፈላስፍም እና የአኒማሎችን ስናይ ምንድነው however animals have been cloned the first mammal to be cloned and still the most famous የምትባለው ዶሊ the sheep ማለትም sheep ናት ዶሊ ትባላለች እና
ከዶሊ ነው ማለት ነው የተወሰደው። በመጀመሪያ ምን ተደረገ? ዶሊ's genetic mother was a type of sheep called ፊንድሮሴት። ዶሊ የምትባለው ላይክ ክሎኗ ናት። ዶርሴት የምትባለው ደግሞ እናትየዋ ናት ማለት ነው። ከዛ ከእናትየዋ ምን ተወሰደ? ኤክሴል ተወሰደ። ከዛ ኤክሴሉን ከወሰድን በኋላ ምን ተደረገ ማለት ነው? ሌላ ወይም እንትን ማለት ከእናትየዋ ኤክሴል ተወሰደ which means ከፊንድሮሴት ማለት ነው ኤክሴሉን። ከዛ በኋላ ምን አደረጉት? ከኢኒክሌትድ ከሆነ እንትን which means ከእናትየዋ የሆነ ጅን ወሰዱ which means የኤክሴል ፓርትም ጅን ወሰዱ። ከዛ በኋላ ያንን ምን ውስጥ ከተቱት ማለት ነው? የኤክሴሏን from the start ምንድን ነው የሚለው like የኤክሴሏን ማለትም የፊንድሮሴትን ኤክሴል ውስጥ ያለውን ኒውክለስ ወሰዱት ማለት ነው። ከዛ ያንን ኒውክለስ ምን ውስጥ ከተቱት? ኢኒክሌትድ የሆነ እንትን ውስጥ ኤክሴል ውስጥ ከተቱት which means የኤክሴሏን ኒውክለስ ኢኒክሌትድ የሆነ ኒውክለስ ውስጥ ከተቱት ማለት ነው። ኢኒክሌትድ የሆነ ኤክሴል ውስጥ ከተቱት። ለምንድን ነው ኤክሴል ሞር ፕሪፈር እየተደረገው ከተባለ ኤክሴል ያው እንግዲህ እንትን አለው ምግብ አለው ማለት ላይክ ራሱንም ለሪፕሮዳክሽን ያዘጋጃል ምናምን እና ስፔሻሊ ደግሞ በጣም ብዙ ምግብ ስቶር ስለሚያደርግ ኤክሴል ፕሪፈራብል የሆነበት ምክንያት ያ ነው። ምክንያቱም ኒውክለሱ ያው ምግብ ያገኛል፣ ስለዚህ አይሞትም ማለት ነው። ከዛ በኋላ ኤክሴል ውስጥ ተከተተ። ከዛ ኤክሴል ውስጥ ከተከተተ በኋላ ምንድነው የሚለው? ዶሊ was produced by transferring diploid nucleus to an excel that has been enucleated and had its nucleus removed, and once the nucleus had been successfully transferred, the excel was stimulated to divide by small electric current. Then like nucleus enucleated excel ውስጥ ከገባ በኋላ ያ ጄኔቲክ ማቴሪያል ከዛ በኤሌክትሪክ ሾክ ተደረገ። ይሄ ምንድነው የሚያደርገው ማለት ነው? ኬሚካል ሪያክሽኑን ለማድረግ ነው፣ አክቲቭ ለማድረግ ወይም ደግሞ ለማነሳሳት ነው ማለት ነው። ከዛ when development had reached the stage called blastocyst ላይ በሚደርስበት ጊዜ the embryo was implanted to surrogate mother ኢዊ የምትባለው ውስጥ ከተቷት እና like ዶሊያ ማለት ፊንድሮሴት ውስጥም ቢገባ ችግር አልነበረው ማለት አሁን ማለት ላይክ ኤክሴሉ እንትን ውስጥ የዶሊ የፊንድሮሴት ጅን ያለበት ኤክሴል ማን ውስጥ ተከተተ ማለት ነው? ኢዊ የምትባል ሺፕ ውስጥ አታች ተደረገ ዩትረሷ ውስጥ ማለት ነው። ከዛ 7 months later ዶሊ ተወለደች። ን ኮምፕሊትሊ ተመሳሳይ ነበረች ከፊንድሮሴት ጋር። ስለዚህ አሁን ላይክ ኢት ዳዝንት ማተር ማን ላይክ እንደወለዳት፣ ግን ጀስት ማተር የሚያደርገው የጅኑ ነው ማለት ነው። የጅኑ ነገር ነው ማለት ጅኑ የፊንድሮሴት ነበር እና ከፊንድሮሴት ጋር ኮምፕሊትሊ ተመሳሳይ ናት። ጀስት ኢዊ ማህፀኗን ብቻ ነው ማለት ነው ላይክ ሌንድ ያደረገችው። ስለዚህ እንደዛ ነው የሚደረገው፣ እንደዛ ነው ላይክ ክሎን የሚሰራው ማለት ነው። እና ሌላው ዋስ ጄኔቲክ ኢንጂነሪንግ ነው። ያው ጄኔቲክ ኢንጂነሪንግ ምን እንደሆነ እናውቃለን። ጄኔቲካሊ ሞዲፋይድ ኦር ትራንስጄኒክ የሆኑ እንትኖችን ኦርጋኒዝሞችን ምንሰራ ምንድነው ፕሮዲስ የምናደርግበት ነው ፊልድ ነው ወይም ጥናት ነው ይቻላል። Now what do you think about cloned humans? Some biologists believe that although there are important difference between sheep and humans, the technology and knowledge is now available to clone human beings. Is this acceptable? There are many issues involved here and different people hold very strong views for against human cloning. At the moment it's illegal throughout the world. Should it stay that way forever, or that just placing the obstacle in a way of scientific process? በጣም ብዙ like ቪዎች አሉ ግን በአሁኑ ሰዓት ባይደረግ ይመከራል ማለት ነው። የምመስበው እንደዛ ነው። ምክንያቱም የተለያየ ቪው ያላቸው ሰዎች ለምሳሌ ፎር ኤግዛምፕል ሂትለርን ድጋሚ በክሎን ቢሰሩት ምን ያህል ችግር ሊመጣ እንደሚችል ማሰብ ነው። ሶ እንደዛ ነው ማለት ነው። እሺ and one of the first these products to be produced by transgenic bacteria was human insulin. like genetic engineering ተጠቅመ መጀመሪያ የሰራ ነው ምንድነው like የተሰራው human insulin ነው።
the gene that controls the production of human insulin was extracted from human pancreas ከhuman pancreas extract ይደረግና ያው ኢንሱሊን የሚያመርተው ፓንክሪያስ ስለሆነ ከዛ ኤክስትራክት ይደረግና ወደ ባክቴሪያ ይገባል ከዛ ባክቴሪያው ልክ እንደ ራሱ ጅን ኮንሲደር ያደርገዋል ያንን ከዛ ባክቴሪያው እንትን በሚልበት ጊዜ በሚራባበት ጊዜ አብሮ ይራባል ማለት ነው ኢንሱሊን እሺ እንዴት ነው እንትን የምንለው ላይክ ትራንስፈር የምናደርገው ከተባለ በመጀመሪያ ላይክ ኢንሱሊን ፕሮዲዩሲንግ ሴል አለ ከሱ ውስጥ አንዱን የዲኤንኤ ፓርት ከታን እናደርጋለን ከዛ በኋላ እንትን ባክቴሪያ ከባክቴሪያ ደግሞ ፕላዝሚድ የሚባለው ዩኒት 1 ላይ አለ ፕላዝሚድ የሚባለው ላይክ ኤክስትራ ጅን ነው የባክቴሪያ እና የፕላዝሚዱን የተወሰነውን ፓርት እንቆርጥና ከዛ በኋላ ምን እናደርጋለን ማለት ነው እንትንም ይሄንን የዲኤንኤውን ፓርት ምን ለመቁረጥ የምንጠቀመው ኢንዛይም አለ ሪስትሪክሽን ኢንዛይም ይባላል እሱን ተጠቅመን ከዛ በኋላ የኢንሱሊኑን የዲኤንኤ ፓርት እና የፕላዝሚዱን ፓርት አንድ ላይ አታች እናደርጋቸዋለን አታች የምናደርግበት ኢንዛይም ሊጌስ ኢንዛይም ይባላል ኤንድ ከዛ በኋላ በሱ አታች ካደረግን በኋላ ድጋሚ መልሰን ባክቴሪያ ውስጥ እንከተዋለን ማለት ነው and after that transgenic bacteria form ይደረጋል ማለት ነው እሺ እና genetically modified bacteria produce a range of products በጣም ብዙ ጥቅም አለው especially genetic engineering ከተጀመረ በኋላ በጣም ብዙ ጥቅም አሳይቷል አሁን ለምሳሌ ኢንዛይሞች for food industry thermostable enzymes for washing powders human insulin human growth hormone vaccines bovine somatotropin ማለት like to increase milk yield and muscle development in ካትሎች ላይ ምናምን እና plants have also been genetically modified so that they could be disease resistant drought resistant እና crop varietyያቸውን improve ማድረግ ምናምን ያ ነው እና fewer elements have been genetically modified but genetically modified salmon and tilapia fish grow bigger and faster than unmodified ማለት like ቶሎ ለግሮዝ ምናምን እንጠቀመዋለን ባናናንም ጄኔቲካሊ ሞዲፋይ ማድረግ እንችላለን ምናምን ሶ በጣም ብዙ እንትን አለው ማለት ነው ጥቅም አለው ማለት ነው and how can gene technology use for forensic science ያው forensic science ማለት like እንትን ፊንገርፕሪንቶች ማለት አሁን ለምሳሌ አንድ ሰው ወንጀል ቢሰራ እንዴት ነው የሚታወቀው የሚለውን ነገር ነው ማለት ነው የሚያሳየው and fingerprints have been used for many years to help a place a suspect at the scene of a crime as they continue to provide strong evidence because with the exception of identical twins an individual fingerprints are unique and they don't change throughout the life genetic ማለት like ከመንታዎች በስተቀር ተመሳሳይ ዲኤንኤ ያለው የለም ማለት ነው ስለዚህ አትሊስት ላይክ ወደ ተጠርጣሪው ቅርብ ሊያደርገን የሚችለን ነገር ነው ማለት ነው እና genetic fingerprinting has nothing to do with actual fingerprints ከአክቹዋል fingerprints ጋር የሚያገናኘው ነገር የለም ማለት like fingerprint ማለት like የእጅ አሻራ ምናምን ሳይሆን ስለ ዲኤንኤ ነው just ዲቴይል የሚያወራው ማለት ነው እና ምንድነው it's unique for comparing the DNA of different people much of the DNA in cells of the body is what's known as non-coding DNA ማለት like አብዛኛው ዲኤንኤ ፓርታችን የሚይዘው non-coding DNA ነው ዲቴይል እናየዋለን further ወደዛ ስንሄድ እና non-coding ፓርቶቹ ናቸው እና non-coding ፓርቶቹ ምን ይባላሉ mini satellites ይባላሉ and it says that from the basis of genetic fingerprint the mini satellites are inherited along with the coding DNA from one or other parent ማለት ነው ስለዚህ ከፓረንቶቻችን የምንወስደው ነገር ነው non-coding part ማለት ምንም አይነት ኮድ የማይዙት which means like ትሬታችን እንደዚህ ይሆናል ብሎ ዲተርማይን የማያደርግ just ባዶ የሆነ ኮድ ነው ማለት ነው እና እሱን ተጠቅመን ነው የሰውን እንትን like የሰውን ዲኤንኤ ይሄ የእንትና ነው ብለን ምን ዲፍረንሺየት የምናደርገው ማለት ነው በመጀመሪያ እንዴት ነው የምናደርገው ስቴፖቹን እኔ The DNA used for analysis can be obtained from a simple white blood cells could supply the DNA, skin or semen, in fact from any types of cells that has a nucleus, except ሬድ ብለድ ሴላችን ውጪ ማለት ሬድ ብለድ ሴሎች ኒውክሊየስ የላቸውም ስለዚህ ከሬድ ብለድ ሴል ምንም ልናገኝ አንችልም ማለት ነው ዲኤንኤ ምናምን ልናገኝ አንችልም ግን ሜቢ ከዋይት ብለድ ሴል ልናገኝ እንችላለን ወይም ደግሞ ላይክ እንትን ላይክ ከሴመን ወይም ደግሞ ከስኪን አሁን ለምሳሌ ልክ በሚደባደቡበት ጊዜ በመቦጨር ምናምን ሊኖር ይችላል ስለዚህ ስኪን ሴል ይኖራል ማለት ነው
ጥፍሩ ላይ ወይም ቪክቲሙ ጥፍር ላይ ኦር ሴመን ደግሞ ሬፕ ከተደረገ ምናምን ማለት ነው። እና ከዛ ነው እንጂ ከሬድ ብለድ ሴል እኔም ይመስለኝ ነበር ከሬድ ብለድ ሴል የሚገኝ ይመስለኝ ነበር። ግን ሬድ ብለድ ሴሎች ኒውክለስ ስለሌላቸው ኒውክለስ ከሌለው ደግሞ ዲኤንኤ ደግሞ የሚገኘው ኒውክለስ ውስጥ ስለሆነ እንደዛ ነው ማለት ነው። ሶ አሁን ሜን ስቴጆቹ ምንድን ነው? ዲኤንኤ አይዞሌትድ ይደረጋል ከዛ ሴል ከስኪን ሴሉ ሊሆን ይችላል፣ ከሴመኑ ሊሆን ይችላል፣ ከዋይት ብለድ ሴሉ። ከዛ በኋላ ዘ ዲኤንኤ ኢዝ ከት ኢንቱ ፍራግመንት ዩዚንግ ዋን ኦር ሞር ሪስትሪክሽን ኢንዛይም። ማለትም ምንድን ነው? ዲኤንኤው አለ ከዛ ነው ዲኤንኤው አለ ከዛ በኋላ ያንን ዲኤንኤ ያው ኮይልድ ነው ዝም ብዬ ነው ይሳልኩት። ከዛ ሪስትሪክሽን ኢንዛይምን ተጠቅመን ወደ ስሞል ፍራግመንት ማለትም ወደ ትንሽ ዲኤንኤዎችን ቀይረዋለን። ከዛ በኋላ the fragments are obtained are treated with alkali to separate the strands of each DNA fragment። ከዛ ደግሞ ላይክ በአልካሊ በቤዝ ማለት ነው ትሪት እናደርገዋለን። በዚህ ጊዜ እንትኖቹ ስትራንዶቹ እንትን ይሉና የሰበሩና አንድ ይሆናሉ ማለት ነው። ላይክ ዲስ እንደዚህ ይሆናሉ። ከዛ the fragments are separated by gel electrophoresis ማለትም በጄል ኤሌክትሮፎሬሲስ እንትን ይባላሉ፣ በኤሌክትሪክ ትሪት ይደረጋል ማለት ነው። እና እንትኖቹ በጄል ኤሌክትሮፎሬሲስ እንትን በምንልበት ጊዜ ትሪት በምናደርግበት ጊዜ ስሞለር ፍራግመንት ወዴት ይሄዳሉ? ወደ አኖዱ ይሄዳሉ። ማለት ላይክ ስሞል ስለሆኑ ለመንቀሳቀስ በጣም ኢዚ ናቸው። ስለዚህ ወደ አኖዱ ይቀርባሉ። ላርጅ ፍራግመንቶቹ ደግሞ ወደ ካቶዱ ይቀርባሉ ማለት ነው። ይኸውና ኤሌክትሮፎሬሲስ የሚባል ይሄ ነው። እና አኖድ አለ። ስለዚህ ስሞለስቶቹ እዚህ ጋር ይገኛሉ። ትልልቆቹ ፍራግመንት ደግሞ ከአኖዱ ራቅ ብለው ይገኛሉ ማለት ነው። ኤንድ the invisible pattern of separated DNA fragment is transferred from the gel to nylon membrane። ከዛ አሁን ላይክ ኤሌክትሮፎሬሲስ የሚባለው ጄል አለ እና ጄል ነው እና ላይክ እንደዚህ ያስቀምጣቸዋል ማለት ነው። አሁን ለምሳሌ ይሄኛው እንትኑ ቢሆን ጄል የኖርበት ቢሆን ከዛ እዚች ጋር አኖድ ቢኖር which means like ትንንሽ ፓርቶቹ እዚህ ጋር ይሆናሉ፣ ትልልቆቹ ወደዚህ ፈርዘር ይሄዳሉ ማለት ነው። ከዛ ወደ ናይለን መምብሬን እንገለብጠዋለን። ናይለን መምብሬን ማለት ላይክ ፖረስ የሆነ እንትን ነው፣ ትሬ ነገር ነው እና ምንድነው ማለት ነው ላይክ ጄሉን አስቀርቶ እንትኑን ማለት ጄሉን ነው እንትን ይመጣዋል። ከዛ በኋላ ዲኤንኤዎቹን ደግሞ ከላይ አት ሰርፌስ ነው የሚያደርገው which means ላይክ ጄሉን መጡት ዲኤንኤዎቹ ብቻ ከላይ ሰርፌሱ ላይ እንዲቀመጡ የሚያደርግ እንትን ነው ናይለን መምብሬን የሚባለው። ከዛ በኋላ ልክ እዛ ላይ ከቀረ በኋላ which means ከመጠጠው በኋላ ሰርፌሱ ላይ ይቀራሉ ማለት ነው። the buffer soaks up gel carrying fragments of DNA with it. The buffer can pass through the membrane to be absorbed by the paper towels። በዛ ዲኤንኤ ካን ነው። ስለዚህ ዲኤንኤዎቹ አይመጠጡም፣ ሰርፌሱ ላይ ይቀራሉ። and it remains in the nylon membrane in the same relative position as it was in the gel። ስለዚህ ጄሉ ላይ እንደነበረው ዲኤንኤዎቹ ብቻ ጄሉ ተመጦ ዲኤንኤዎቹ ብቻ ይቀራሉ ማለት ነው። ከዛ በኋላ the radioactive gene probe is applied to the membrane. This is made of a single stranded DNA called cDNA ይባላል ማለት ነው። ማለትም cDNA ምንድን ነው የሚያደርገው? ከሚኒ ሳተላይቶች ማለትም ነን ኮዲንግ ፓርቶች አሉት ብያቸዋለሁ ቅድም። ከሚኒ ሳተላይቶቹ ጋር ባይንድ ያደርጋሉ ማለት ነው። እና ባይንድ በሚያደርጉበት ጊዜ ባይንድ ካደረገ ላይክ የክሪሚናል ማለት ላይክ የተጠርጣሪውን ነው እንትን የምንለው አድ የምናደርገው ማለት ነው። እዚች ጋር እናንብባ አንዴ። the membrane is placed over the X-ray film to reveal the positions of those fragments that have bound to the probe። ምንድነው ላይክ ሲዲኤን የሚባሉት እንትኖች ናቸው። የተጠርጣሪው ዲኤንኤ ነው። ያኛው ደግሞ እንትኑን ከላይክ ከቪክቲሙ ጥፍር ውስጥ ያገኘ ነው ኦር ላይክ የሰውየው ማለትም ያታከሩ እንትን ዲኤንኤ አለ። ሲዲኤንኤ የሚባለው ደግሞ የጠረጠርነው ሰው ነው። ከዛ ስለዚህ አሁን እነሱ ሁለቱ ባይንድ ካደረጉ ወይም ደግሞ ባይንድ ያደረጉበትን እንትን በኤክስሬይ ይታያል እና ባይንድ ካደረጉ ያው እንግዲህ ተጠርጣሪው ወንጀለኛ ነው ማለት ነው፣ ወንጀሉን ፈጽሟል ይባላል። ግን ባይንድ ካላደረጉ ተጠርጣሪው አይደለም ማለት ነው ይሄንን ያደረገው ብለን እናያለን ማለት ነው። እሺ
እና the chance of two people having the same genetic fingerprint unless they are identical twins is about ከ1 ሚሊዮን 1% ነው ማለት like ከ1 ሚሊዮን አንድ ሰው ነው ማለት ነው ተመሳሳይ ሊሆን የሚችለው and now this means that genetic fingerprint can be used to provide a strong evidence of involvement in or innocence of crime. Now look at the fingerprints in figure 3.44. A person accused of attacking a person together with the victims of genetic fingerprints. Clearly the blood on the defendant's clothes ላይ ያለው blood አለ እና has some DNA as the victim's blood like ምንድነው ማለት ነው በመጀመሪያ ዲፌንዳንትስ ብለድ አለ የሰራው አለ ሌላው ብለድ ፍሮም ዲፌንዳንትስ ክሎዝ አለ ከዛ በኋላ ቪክቲምስ ክሎዝ አለ ከዛ ሁለቱ ባይንድ በሚያደርጉበት ጊዜ አንደር ኤክስሬይ ሲታይ የቪክቲምሱ ማለት የዲፌንዳንትሱ ብለድ እንዳልሆነ ያሳያል ምክንያቱም ብዙም ባይንድ አላረጉም ጀስት ኢንቪዚብል ነው እዚህ ጋር ግን ቪዚብል ነው ስለዚህ ማለት ነው ቢያንስ ላይክ የተጠርጣሪው ዲኤንኤ ነው እዚህ ጋር ማች ያደረገው ወንጀሉን ፈጸመ ባይባልም በገላጋይነት ሊኖር ይችላል ማለት ነው ወይም ደግሞ እዛ ላይ ተሳትፏል ማለት ነው ሶ እንደዛ አድርገን ነው የምንሰራው ሌላ what are the moral and ethical consideration of using gene technology እነዚህ ላይክ አፕሊኬሽኖቹ ናቸው ጂን ቴክኖሎጂ አሁን ለምሳሌ ላይክ ብዙ ቦታ ላይ እንትን አፕሊኬሽን አለው ግን አንዳንዴም ደግሞ ሞር ላይክ ኢቲክሱን የሚጥስበት እንትን አለ ግን ያው በህግ እንትን ይደረጋል ወይም ፎርቢድ ይደረጋል አሁን ለምሳሌ ምንድነው ዶክተሮች like ምን ይላል gene technology might give doctors the ability to create designer babies. It could become possible to obtain newly fertilized human egg and determine a genotype and ask parents which genes they would like to be modified. ይሄ ላይክ በኔ ኦፒኒየን የማይሆን ነገር ነው ማለት ላይክ መሆን የሌለበት ነገር ነው ልጃችሁ ምን ይሁንላችሁ ላይክ እንደዚህ አይነት አጠያየቅ ነገር ነው ማለት ነው እና ጀስ ፈጣሪ እንትን እንዳለው እንደሰጠው ወይም ደግሞ ላይክ ኔቸር በሚፈቅደው ወይ ልጅ ቢወለድ ነው እንጂ ምን ላይ ጎበዝ ይሁን ልጃችሁ ማለት ምን አይነት ከለር ይኑረው ምናምን ብለው እስከ መጠየቅ ድረስ ላይክ ሞራል የሚነካ ነገር ስለሆነ ያው ሪስትሪክት ይደረጋል ማለት ነው እንደዚህ አይነት ነገሮች ሞራሊ እንትን አክሴፕትድ የሆኑ ነገሮች ስላልሆኑ ማለት ነው ስለዚህ እንደዚህ አይነትም ኢፌክት አለው አንዳንዴም ደግሞ በጣም ትልቅ ጥቅም አለው ላይክ የሰው ነፍስ እስከ ማዳን ድረስ አሁን ለምሳሌ ላይክ እንትን ዲኤንኤ ጄኔቲክ ኢንጂነሪንግን ተጠቅሞ አዳዲስ ኦርጋኖችን መስራት አሁን ለምሳሌ ሊቨሩ እንትን ፌል ያደረገበት ሰው ሊቨር ሴሉን ብቻ ተጠቅመን አዲስ ሊቨር እንደመስራት ማለት ነው እንደዛም አይነት በጣም ትልቅ ሂውጅ አድቫንቴጅ ሲኖረው አንዳንዴም ደግሞ ከሞራል እንትን ወጣ ያለም ባህሪ ሊኖር ይችላል ማለት ነው እና ላይክ አይቻልም ኢሌጋሊ ምንም አይፈቀድም ማለት የሰውን ጅን ኦር የሌሎችን የአኒማሎችን ጅን ሚክስ ማድረግ ምናምን አይቻልም ኢሌጋል ነገር ነው ተገድቧል ማለት ነው ሶ ይሄን ነው የሚያወራው ኤንድ ሌላው ፕሮቲን ሲንቴሲስ ነው ይሄ ደግሞ ሌላ አንድ ስኮፕ ነው ማለት ነው ላይክ እንዴት ነው ፕሮቲን ሲንተሳይዝ የሚደረገው the whole ፓርታችን ዲኤንኤ ምናምን ላይክ ፕሮቲን ሲንቴሲስ ነው ማለት ላይክ ሰውነታችን አብዛኛው ፓርቱ which means 80% ከፕሮቲን የተሰራ ነው ስለዚህ እንዴት ነው ፕሮቲኖች ሴንሳይዝ የሚደረጉት ፕሮቲን በጣም ማንዳቶሪ ናቸው ለኛ ኢንዛይም ላይ በጣም ብዙ ነገር ላይ ጥቅም አላቸውና እንዴት ነው ሴንሳይዝ የሚደረጉት የሚለውን እሺ how do cells know to make a protein እንዴት ነው ሴሎች ፕሮቲን መስራት እንዳለባቸው የሚያውቁት ያንን ነው የሚነግረን በመጀመሪያ the code for the proteins is specified by DNA በዲኤንኤ ነው ስፔሲፋይድ የሚደረገው እና it has to be carried to the ribosome so that they can assemble the amino acids in the correct sequence ያው ራይቦዞም ምንድነው ፕሮቲን ሲንቴሲስ ስለሆነ በመጀመሪያ ወደ ከዲኤንኤ ወደ ራይቦዞም መላክ አለበት ማለት ነው እና ግን ዲኤንኤ ደግሞ ሂጅ ሞለኪል ነው ስለዚህ ዲኤንኤ ማዘዝ አለበት ማለት ነው ላይክ ወደ ራይቦዞም እንዲሄድና ራይቦዞም ስራውን እንዲሰራ እና ዲኤንኤ ደግሞ ከኒውክሊየስ አይወጣም ሂጅ ሞለኪል ስለሆነ ሶ እንዴት ነው የሚልከው ወይም ደግሞ ላይክ እንዴት ነው ትራንስፈር የሚያደርገው ወይም ደግሞ የሚያዛው የሚለውን ስናይ እንደዚህ ይሆናል ማለት ነው አሁን የአርኤንኤ ሜን ጥቅም እዚህ ጋር ነው
ዲኤንኤ ከኒውክሊየስ አይወጣም፣ አርኤንኤ ግን ከኒውክሊየስ ይወጣል። ያው ስቴብል ባይሆንም ግን ያው ጥቅም አለው ማለት ነው። ማንኛውም ነገር እንትን ያለው ቢኖር ላይክ ጥቅም አለው እና አርኤንኤ ጥቅሙ እዚህ ጋር ነው። ምንድነው ዲኤንኤ ኮድ ፎር ዘ ፕሮቲን ኢዝ ሪትን ኢን ሞለኪል ኦፍ ሜሴንጀር አርኤንኤ። የአርኤንኤ አይነቶች አሉ። ሜሴንጀር አርኤንኤ የሚባል አለ፣ ኤምአርኤንኤ፣ ትራንስፈር አርኤንኤ የሚባል አለ። እናያቸዋለን ዲቴይል። ሜሴንጀር አርኤንኤ ትራንስፈር ነው የሚያደርገው። አይ ሚን ላይክ ሜሴንጀር አርኤንኤ እንትን ሄሪቴሪ ኢንፎርሜሽንን ላይክ እንትን ሜሴጅ እንደመላክ ማለት ነው የሚያስተላልፈው። ቲአርኤንኤ ደግሞ ምንድነው የሚያደርገው ማለት ነው ላይክ ትራንስፈር ነው የሚያደርገው ማለት ነው። አሚኖ አሲዶችን ምናምን ትራንስፈር ያደርጋል። እሺ ስለዚህ አሁን ፕሮቲን ሴንሳይዝ በሚደረግበት ጊዜ ሁለት አይነት እንትን አለ፣ ሁለት አይነት ፕሮሰስ አለ፣ ትራንስክሪፕሽን ኤንድ ትራንስሌሽን። ትራንስክሪፕሽን ኤንድ ትራንስሌሽን። እሺ ትራንስክሪፕሽን ማለት ያው እንግዲህ እንደምናውቀው መተርጎም ነገር ላይክ ኮፒ ማድረግ ማለት ነው። ትራንስሌሽን ደግሞ ምንድነው መቀየር ነው ማለት ነው። ስለዚህ ትራንስክሪፕሽን ላይ ሜሴንጀር አርኤንኤ ዋናውን ስራ ይጫወታል። ትራንስሌሽን ላይ ደግሞ ትራንስፈር አርኤንኤ አለ። And the DNA code for the protein is written in the molecule of messenger RNA, and this rewriting of the code is called transcription ይባላል። And mRNA travels from the nucleus through the pores of the nuclear envelope to the ribosome. ወደ ራይቦዞም ነው የሚሄደው ማለት ነው። እና free amino acids are carried from cytoplasm to the ribosomes by molecule transfer RNA. transfer RNA ደግሞ አሚኖ አሲዶችን ይዞ ያመላልሳል ማለት ነው። እና a ribosome reads mRNA code የኤምአርኤንኤን ኮድ ደግሞ ራይቦዞም ያነብና ከዛ አሚኖ አሲዶቹን አሴምብል ያደርጋል ከቲአርኤንኤ እየተቀለበለ። ከዛ በኋላ ትራንስሌት ይደረጋል ማለትም ፕሮቲን በዚህ ጊዜ ሴንሳይዝ ይደረጋል ማለት ነው። እሺ ዋት ኢዝ ጄኔቲክ ኮድ ላይክ ማለት ጄኔቲክ ኮድ ምን ይመስላል የሚለውን እናይ። The genetic code is held in DNA molecule. As you already know from your studies in grade 10, it is the sequence of bases in nucleotides of DNA that make up a gene that codes for the protein, and that each amino acid in the protein is coded for by a triplet. ስለዚህ እያንዳንዱ አሚኖ አሲድ እንትን የሚባለው ለአንድ አሚኖ አሲድ ስንት ቤዝ ያስፈልጓል ማለት ነው። አንድ አሚኖ አሲድ 3 ቤዞች ያስፈልጉናል ማለትም አዲናይን፣ ጓኒን፣ ሳይቶሲን እና ታያሚን አሉ። እነሱ ለአንድ አሚኖ አሲድ ትሪፕሌት ያስፈልጋል ማለት ነው። 3 ናይትሮጂነስ ቤዞች ያስፈልጉናል ማለት ነው። ለዛ ነው ትሪፕሌት የተባለው። እና this gives us a useful definition of a gene. A gene is a sequence of base triplets in a DNA molecule that carries the code for a protein. gene ማለት sequence of base triplets ነው። እና እነዚህ ትሪፕሌቶች ደግሞ ያው ናይትሮጂነስ ቤዞች ናቸው። እና with 4 different ቤዞች 4 different ቤዞች አሉ። and to work with adenine, thymine, cytosine እና guanine እንደሆነ እናውቃለን። እና there are 64 possible triplet codes, which means 4 ጅኖች አሉ። ስለዚህ 4 ጅኖች ካሉ አራት ጅን አልኩኝ 4 ናይትሮጂነስ ቤዞች አሉ እና ትሪፕሌት ነው እንዲሰራልን የምንፈልገው። ስለዚህ ማለት ነው 4 ኪዩብ ነው የምናደርገው ማለት ነው። 4 ኪዩብ ማለት 64 ፖሲብል ዌዮች አሉ። እና ግን አሁን እንደምናውቀው 20 አይነት አሚኖ አሲድ ነው የምናውቀው። ስለዚህ የተለያዩ ዲፍረንት ፕሮቲኖችን የሚሰሩት 20ዎቹ ናቸው ማለት ነው። ስለዚህ ምንድነው ማለት ነው what is the purpose of other 44 ኮዶች? 44ቱ ኮዶች ምንድን ናቸው ከተባለ the fact none of these are spare or redundant ማለትም 44ቱ የቀሩት which means ከ64ቱ 20ዎቹ አሚኖ አሲድ ተሰሩባቸው 20 አሚኖ አሲድ እናውቃለን። ከዛ 44ቶቹስ ምንድነው ጥቅማቸው ከተባለ ያው እንግዲህ እንደማይደጋገሙ የታወቀ ነው። እና however only one strand of DNA molecules carries code for proteins. This is called coding strand or the sense strand, and the other strand is non-coding or the antisense strand. ስለዚህ 44ቶቹ ምንድነው ኮድ የላቸውም ማለት ነው። የቀሩት ምንም አይነት ኮድ አይዙ ማለት ነው። ስፔሻሊ ነን ኮዲንግ እንትኖች የሚባላሉ አሚኖ አሲዶች የሚባላሉ አይ ሚን ትሪፕሌቶች አሉ። እነሱም TAA TAG and TGA ናቸው። ምንም አይነት ኮድ ላቸው አይዙም ማለት ነው። ስፔሻሊ ስቶፕ ኮዶን ይባላሉ which means like መጨረሻ ላይ ነው እንደዚህ እንትን የሚሉት ማለት ነው። ማቆሚያ ናቸው which means በላያቸው ላይ ምንም አይነት እንትን ስለማይዙ ምንም አይነት ኮድ ስለማይዙ ማለት ነው።
Now most of amino acid have more than one code እና like 3 non coding እንትኖች አሉ አግኝተናል ቴጂ እና ቲጂ ከዛ ሌሎቹ ደግሞ ምንድነው like አንድ አሚኖ አሲድ ከእንትን በላይ ከአንድ በላይ የሆነ ትሪፕሌት ሊኖር ይችላል አሁን ለምሳሌ ኤጂቲ ቢኖር እና የአንድ አሚኖ አሲድ መለያ ቢሆን እንትን ኤጂጂ ደግሞ ሌላ መለያው ሊሆን ይችላል አሳን ኤግዛምፕል ነው ሳይሆን like አሳን ኤግዛምፕል ኤጂቲ እና ኤጂጂ አንድ አሚኖ አሲድ ሊወክሉ ይችላሉ ስለዚህ ይሄ አለ ማለት ነው ይሄም ሩል አለ እና ምንድነው only methionine and tryptophan have just one triplet and triplet ያለው ሜቲዮናይን እና ትሪፕቶፋን የሚባሉት አሚኖ አሲዶች ናቸው እና that codes for them and arginine has a 6 እና 3 of triplets TG እና TGA do not code for amino acids at all stop codon ይባላሉ ወይም ደግሞ stop codes ይባላሉ and that signity is that signity the end of coding sequence ማለትም የመጨረሻ ናቸው like መጨረሻ አካባቢ ነው የሚገኙትና because there is an extra capacity in genetic code over and above what is essential is said to be degenerate code ማለትም degenerate code ይባላል degenerate ማለት like አንድ በላይ የሆነ ኮድ ሲኖረው ማለት ነው እና እነዚህ ነገሮች ማወቅ አለብን እና besides being triplets and degenerate code DNA code is non overlapping codes overlap አያደርግም DNA ማለትም አሁን ለምሳሌ የሆነ ሲኩዌንስ ልስጣችሁ AGG TAG ኖት AG ሳይሆን TAT GAA ቢሆን አሁን like ሶስት ነው እንጂ እንደዚህ የምንወስደው እንደዚህ ኦቨርላፕ ማድረግ አንችልም 1 2 3 ከወሰድን በኋላ like ይሄኛው አንድ ዲኤንኤ አንድ አሚኖ አሲድ ነው ብለን ከዛ በኋላ እንደዚህ መውሰድ አንችልም ኦቨርላፕ አያደርጉም ማለት ነው እና ስለዚህ like እያለያየን ነው እንትን የምንለው እና በኮማ ይጻፉ ማለት ኤጂጂ ብለን ኮማ ቲቲ ብለን ኮማ መጻፍ የለብንም ኮማ ለስ ናቸው which means ዝም ብለን ነው የምንደረድራቸው ከዛ 3 ነው ፒክ የምናደርገው ማለት ነው እሺ እና overlap አያደርጉም ብለናል እሺ እና the genetic code is a universal code universal code ነው ማለት like አኒማል ውስጥም የሚገኘው አሚኖ አሲድ ምን ሆነ ይችላል እኛ ውስጥም የሚገኘው አሚኖ አሲድ ተመሳሳይ የሆነ ትሪፕሌት ነው ሊኖረው የሚችለው ማለት ነው ያንን መያዝ አለብን ሌላ ደግሞ a64 DNA triplets and the amino acids they code for are shown in 2 different ways of figures 3.47 like might ይቻላል ፊገሩ ላይ እናየዋለን እና in this method of representing the genetic code start with one of the biggest letters in the center ማለት start የሚያደርገው like እዚህ ጋር እሺኛ ይጀምራል ከዛ ኤ አለ ኤ ጂ ከሆነ ማለትም ኤ ጂ ከሆነ like this ኤ ጂ ከሆነ የአርጂን ነው wait ኤ ጂ ከሆነ የአርጂን ነው ተመሳሳይ ኤ ጂ ከሆነ የአርጂን ነው ግን ያው እነዚህን ሙሉ እንትን ማለት አንችልም like መሸምደል አንችልም ለመያዝ ሞክሩ ግን ያው ይሄን ያለ መያዝ አይጠበቅብንም እኛ አሁን like ስትራክቸራቸው ላይ ነው ፎከስ እያደረግን ያለ ነው ማለት ነው እና ስለዚህ ምን ብለናል አሁን መያዝ ያለብን ሜንቲንግ ምንድነው ሩሎች አሉ የመጀመሪያው አሚኖ አሲድ ለአንድ አሚኖ አሲድ ትሪፕሌት ያስፈልጋል which means 3 ናይትሮጂነስ ቤዝ ያስፈልጋሉ እነዛ ናይትሮጂነስ ቤዞች like እንትን ኦቨርላፕ አያደርጉም like እንትን በሲኩዌንሱ ኦቨርላፕ አያደርጉም ዲጀነሬት ናቸው ማለትም አንድ አሚኖ አሲድ ከአንድ ትሪፕሌት በላይ ሊኖረው ይችላል and ዩኒቨርሳል ናቸው ሁሉም አኒማል ውስጥም ባክቴሪያ ውስጥም የሚገኘው የአሚኖ አሲድ አይነት ስሙ ማለት አሁን ለምሳሌ አርጂን ከሆነ ሁሉም ውስጥ የሚገኘው የአርጂን የትሪፕሌት አይነት ተመሳሳይ ነው እና በኮማ አይጻፉም ምናምን ብያቸዋለሁ እነሱን ነገር ማስታወስ ግድ ነው ማለት ነው እና how does transcription takes place in eukaryotic cells eukaryotic ማለት like ኒውክሊየስ ያላቸው ትሩ ኒውክሊየስ ያላቸው ማለት ነው double membrane የሆነ ኒውክሊየስ ያላቸው ማለት ነው እና እንዴት ነው እዚህ ጋር happen የሚያደርገው የሚለው during this process the code information in DNA of one gene is used to synthesize the molecules of mRNA that will carry the code
to the ribosomes. mRNA is similar to DNA in that it is built from nucleotides. However, it is different from DNA on the number of ways. ማለትም mRNA ከዲኤንኤው ጋር ተመሳሳይ ነው፣ ግን የሚለየው ምንድን ነው? አንድ is a much smaller molecule ትንሽ ነው ሲንግል ስትራንድድ መሆኑ እና ቤዝ ቲያሚን is replaced by uracil በቃ የአርኤንኤ ፊቸር መኖሩ ነው እንጂ ከዲኤንኤ ጋር ምንም የሚለየው ነገር የለም። እና the sugar in the nucleotides is ribose ግን ለዲኤንኤ ዲኦክሲ ራይቦስ ነበረ። በዛ ነው የሚለየው። እና አሁን ላይክ እንትን ዲኤንኤ ላይ ያሉ ኮድ ብለን ነበር የምንጠራቸው። ልክ ኤምአርኤንኤ ላይ በሚሆኑበት ጊዜ ደግሞ እነዚህ ኮዶች ወይም ደግሞ ኤምአርኤንኤ ላይ ኮፒ በሚደረጉበት ጊዜ ኮዶን ብለን እንጠራቸዋለን ማለት ነው። And the mRNA codons are identical to the DNA replace. Thus the code for a specific amino acid except uracil is substituted by thiamine. And from the single-stranded RNA, when transcription takes place, only the antisense strand of DNA is transcribed. ማለትም አንቲሴንሱ ነው ትራንስክራይብድ የሚደረገው ወይም ማለት የሚገለበጠው ማለት ነው። እና this is because the sense strand of this section contains sense strandu ኮንቴን የሚያደርገው ምንድን ነው? the gene that codes for protein እንትን አለ ዲኤንኤ ስትራንድ አለው አይደለ? ደብል ስትራንድድ ነው እና ሴንስ እና አንቲሴንስ የሚባል አለ። እኛ አሁን እንዲገለበጥልን የምንፈልገው የሴንሱን ነው። ስለዚህ የሴንሱ እንዲገለበጥልን ከፈለግን ምንድነው የምናደርገው ማለት ነው? ኤምአርኤንኤውን ባይንድ የምናደርገው ከማጋ ነው ኤምአርኤንኤውን እንዲገለበጥልን ማለት ኤምአርኤንኤውን ከማጋር ነው ባይንድ የምናደርገው ከአንቲሴንሱ ጋር። ለምን? አሁን ለምሳሌ አንቲሴንሱ ታይሚን የሚይዝ ከሆነ ሴንሱ አዲናይን ነው የሚይዘው። አዲናይን እንዲገለበጥልን ምን ማምጣት ነው ያለብን ማለት ነው? ቲያሚንን ከዚህኛው ጋር ከኤምአርኤንኤ ጋር ነው ባይንድ ማድረግ ያለብን። ግዴታ ኤምአርኤንኤው ምን መሆን አለበት? አዲናይን። ስለዚህ አዲናይን ተገለበጠልን ማለት ነው። በዚህ ምክንያት እንትኖቹን ሴንሱ እንዲገለበጥልን ከአንቲሴንሱ ጋር ነው ማለት ነው ያን ኤምአርኤንኤ ባይንድ ማድረግ ያለብን። however transcribing this would produce complementary sequence of bases similar to those in the antisense strand which would not code for anything. እሺ እና in eukaryotic cells transcription takes place in the following way. በመጀመሪያ እንትን ዘኢንዛይም ዲኤንኤ ዲፔንደንት አርኤንኤ ፖሊመሬዝ የሚባል አለ። አርኤንኤ ፖሊመሬዝ ባይንድ ያደርጋል with a section of DNA next to the gene to be transcribed ማለትም ላይክ ሴንስ እና አንቲሴንስ የሚባሉ አሉ ብያለው። ሴንስ እና አንቲሴንስ ስትራንዶች አሉ። ከዛ አንቲሴንስ ስትራንድ አለ። ከዛ ምንድነው አርኤንኤ ፖሊመሬዝ እዚች ጋር መጥቶ እንትን ይላል ባይንድ ያደርጋል። እና ሴንስ እና አንቲሴንስ መሆኑን እንዴት ነው ዲፍረንሺየት የምናደርገው? ማለት አሁን አንደር ማይክሮስኮፕ ስናየው የትኛው ነው ሴንስ የትኛው ነው አንቲሴንስ እንዴት ነው ዲፍረንሺየት የምናደርገው ከተባለ ኤክሰፕት ሰም አሚኖ አሲድ ከተወሰነ አሚኖ አሲዶች ውጪ እንትን አለ ከሴንሱ ስትራንድ በታች ታታ ቦክስ አለ። ታታ ቦክስ ማለት የቲያሚን እና የአዲናይን ቅልቅል የሆነ እንትን ማለት ነው። ናይትሮጂነስ ቤዞች እናገኛለን እና ቲኤቲ ምናምን እያለ እየተደረደረ ነው። እዛ ጋር ሄዶ አርኤንኤ ፖሊሜሬዝ ባይንድ ያደርጋል። ከዛ ትራንስክሪፕሽን ፋክተርስ አክቲቬት ደ ኤንዛይም ማለትም እዚች ጋር ያሉት እነዚህ ታታ ቦክስ ማለት ትራንስክሪፕሽን ፋክተር ነው የታታ ቦክስ ሌላኛው ስሙ ማለት ነው። እና እንትኑን ይሄ አርኤንኤ ፖሊሜሬዝን አሁን ምን ያደርጉታል? አክቲቬት ያደርጉታል ማለት ነው። እና አክቲቬት በሚያደርጉበት ጊዜ ምን ያደርጋል ማለት ነው? The enzyme begins to unwind the section of DNA. RNA polymerase moves along the antisense strand using it as a template for sense of mRNA. ምንድነው አሁን እንትን ይሄኛው አርኤንኤ ፖሊመሬዝ ማለት ያው እንግዲህ ከስሙ እንደምንረዳው አርኤንኤን የሚሰራ ነው። አርኤንኤን ፖሊመሬዝ የሚያደርግ ቢችሜንስ አርኤንኤን የሚሰራ ነው። አርኤንኤ ፖሊመሬዝ አክቲቬትድ ሆነ። ከዛ ይሄኛው ማለትም በማከላቸው በሴንስና በአንቲሴንስ መካከል ያለው ስትራንድ እየተሰበረ ከዛ በኋላ አርኤንኤ ፖሊመሬዝ ደግሞ በዚህ በኩል እየተንሸራተተ ምን ይሰራል ማለት ነው? በዚህኛው በአንቲሴንስ በኩል እየገባ እንደዚህ ከአንቲሴንስ ጋር ባይንድ እያደረገ ምን ይሰራል ማለት ነው? ኤምአርኤንኤን ይሰራል ማለት ነው። ስለዚህ የሚፈልገውን ጂን ኮፒ ያደርጋል ማለት ነው። and the polymerase assembles free RNA nucleotides into a chain in which the base sequence is complementary to the base sequence on the antisense strand of the DNA. ስለዚህ በዛ ሁኔታ ይገለበጣል ማለት ነው። ይገለበጣል ኤክሰፕት ከቲያሚን ውጪ
ማለት ቲያሚን ዩራሲል ይሆናል። ሌሎቹ ተመሳሳይ ከሴንሱ ጋር ተመሳሳይ የሆነ የዲኤንኤ ወይም ደግሞ የናይትሮጂነስ ቤዝ ሲኩዌንስ ነው የሚኖረው ማለት ነው። በዚህ ትራንስክራይብ ተደረገ ማለትም ምን ተደረገ ማለት ነው? ኮፒ ተደረገ የሚፈለገው ኮድ ማለት ነው። ከዛ ያው አርኤንኤ በእንትን በኩል ይወጣና በኒክሊየር ኢንቨሎፕ በፖሮቹ በኩል ይወጣና ወደ ራይቦዞም ይሄዳል ማለት ነው። ዛት ሴት እና ከዛ በኋላ ግን ላይክ እንደዛው እንደሆነ አይቀርም። ዘ ኮምፕሊትድ ሞለኪል ሊቭስ ዘ ዲኤንኤ ማለትም ያው ኤምአርኤንኤ ከወጣ በኋላ ድጋሚ ደግሞ ይጠቀለላሉ። ዲኤንኤው እንደዛው ሆኖ አይቀርም፣ እንደተሰበረ ሆኖ አይቀርም። ድጋሚ ደብል ሂሊክሱን ይሰራል ማለት ነው። እሺ ከዛ ትራንስክሪፕሽን ይሄ ነው ማለትም ኮዱን ኮፒ አድርገን ከኒውክለስ አስወጣ ነው እንደምንም ብለን። አሁን ደግሞ ራይቦዞም ጋር መድረስ አለበት። ራይቦዞም ደግሞ ፕሮቲን ለመስራት ምን ያስፈልጓል? አሚኖ አሲድ ያስፈልጓል። ምክንያቱም ፕሮቲኖች ከአሚኖ አሲድ ስለሚሰሩ ማለት ነው። ስለዚህ እንዴት ነው ደግሞ አሁን ትራንስሌሽን ፕሮሰስ የሚካሄደው? ትራንስሌሽን ማለት ያው ትራንስፎርም ማድረግ ስለሆነ ማለት ትራንስፖርት ማድረግ ስለሆነ ሶ ምንድነው ማለት ነው? ትራንስሌሽን ኦፍ ኤምአርኤንኤ ኮድ ኢንቱ ፕሮቲን ዲፔንድስ ኦን ዘ ኢንተራክሽን ዊዝ ዘ ራይቦዞም ቢትዊን ኤምአርኤንኤ ኤንድ ቲአርኤንኤ። በኤምአርኤንኤ እና በቲአርኤንኤ ዲፔንድ ይደረጋል። ኦል ቲአርኤንኤ ሞለኪልስ have the same basic structure. The clover leaf የሚባል አለ። The clover leaf configuration of the molecule has one in the triplet of base called anticodon የሚባል አለ። አንቲኮዶን የሚባለው የቱ ጋር ነው የሚገኘው? እዚህ ጋር ስዕሉ ላይ ላሳያችሁ። እዚህ ጋር ነው ያለው። ኮዶን ብለናቸዋል አይደለ? ቀደም የገለበጥናቸው ማለትም ኤምአርኤንኤ ላይ ያሉትን እንትኖች ጂኖች ኮዶን ብለናቸዋል። አንቲኮዶን ደግሞ እነዚህ ይሄኛው ፓርት ነው። አንቲኮዶን የሚባለው ከኤምአርኤንኤ ጋር ኮምፕሊመንታሪ መሆን አለበት። አሁን ኤምአርኤንኤ ኤዩጂ ቢሆን ያው ኤቲ መሆን አይችልም ዩራሲል ስለሆነ። ከዛ ምን መሆን አለበት ማለት ነው? ላይክ ለእንትን ደግሞ ለትራንስ ምንድነው የቲአርኤንኤ ወይም ደግሞ አንቲኮዶኑ ደግሞ ምን መሆን አለበት ማለት ነው? ዩኤሲ መሆን አለበት ማለት ነው። ዳሲት ስለዚህ አንቲኮዶን የሚባለው ቲአርኤንኤ ላይ የሚገኝ እንትን ነው ማለት ነው። ይሄ ኮዶን ነው ማለት ነው። እና this anticodon will be complementary to the one of mRNA codons, and the other end of the RNA molecule has an attachment site for amino acids and is specified by mRNA codon. እና ይሄኛው የቲአርኤንኤ እንትን ነው ስትራክቸር ነው እንደምናየው። እና እንትን ሊሰራ ይችላል እዚች ጋር ማለት ላይክ ደብል ስትራንድ ሊሰራ ይችላል ማለት እዚች ጋር ቦንድ ሊሰራ ይችላል እየተጠማዘዘ ስለሆነ ማለት ነው እንጂ ሌላ ለየት ያለ ፌቸር የለው። and ribosomes are made from ribosomal RNA ማለት ላይክ አርአርኤንኤ ደግሞ የሚባል አለ ሶስተኛ ማለት ነው። እና ራይቦዞሞች ፎርም የሚደረጉት ከእነዚህ ነው ፎርም ያደርጋል። and the proteins organized into large and small subunits. Within the ribosome there are 3 sites that can be occupied by tRNA molecule called APE sites. tRNA የሚያልፍባቸው 3 ሳይቶች አሉ፣ 3 ፓርቶች አሉ። የመጀመሪያው APE ሳይት ነው እና the following event takes place. The first 2 codons the mRNA enter to the ribosome በስል ሲሆን more clear ይሆናል። ምንድነው APE የሚባል አለ ወደዚህ ላድርገው እንደዚህ አንዴ። አሁን ሁሉንም ነገር አግኝተናል ማለት ቲአርኤንኤ ምን ይዞ ይመጣል? አሚኖ አሲዶችን ከአሚኖ አሲድ ፑል ይዞ ይመጣል። ኤምአርኤንኤ ደግሞ ከዲኤንኤው ያው ኮፒ የተደረገውን ይዞ ይመጣና ራይቦዞም ላይ ይገናኛሉ። ከዛ ራይቦዞም ላይ ሲገናኙ 3 ሳይቶች አሉ። ኤ ሳይት አለ፣ ፒ ሳይት አለ፣ ኢ ሳይት ደግሞ የሚባል አለ። ኤግዚት የሚያደርግበት ሳይት አለ። ኢ ሳይቱ እስቲ ያ ኦኬ እሺ ኢ ሳይቱን እዚች ጋር አደርገዋለሁ እኔ ራሴ ልሰይመው። እዚች ጋር ኤግዚት የሚያደርግበት ኤ ሳይት። ከዛ ኤ ሳይት አለ፣ ፒ ሳይት አለ፣ ኢ ሳይት አለ። በኤ ሳይት 2 ቲአርኤንኤዎች ኢንተር ያደርጋሉ ማለት ነው። ላይክ ቲአርኤንኤ የሚባሉት ትራንስፈር አርኤንኤ የሚባሉት ማለት ነው። ከዛ በኋላ በዚህ በኩል እነዚህ ይሄ ደግሞ ኤምአርኤንኤ ነው። ከዛ አሁን ምንድነው የሚያደርገው ማለት ነው? አንቲኮዶን አለው አይደለ ቲአርኤንኤ። ስለዚህ አንቲኮዶኑ ከኮዶኑ ጋር አት ፒ ሳይት ማለትም ፒ ሳይት ላይ ሚት ያደርጋሉ። ከዛ ምን ይደረጋል ማለት ነው? አሁን ዲኤንኤ ነው እየተሰራ ያለው ማለት ነው። ላይክ ደብል ስትራንድ እየሆኑ ይመጣሉ ማለት ነው። ከዛ በኋላ ላይክ ባይንድ በሚያደርጉበት ጊዜ ባይንድ ያደርጋሉ። ባይንድ ካደረጉ በኋላ በኢ ሳይት ይወጣሉ፣ በኤግዚት ማለት ነው።
ከዛ ላይክ አሁን ራይቦዞሙ እንደዚህ እያደረገ እየሰራው ይሄዳል ማለት ነው። እዚች ጋር እንደዚህ ነበረ። ከዛ ባይንድ ካደረጉ በኋላ ሁለት ቲአርኤንኤ ከገባ በኋላ ሶስተኛው ቲአርኤንኤ እንዲገባ ምን መሆን አለበት? ይሄኛው የተሰራው በቲአርኤንኤ እና በኤምአርኤንኤ የተሰራው እንትን ፕሮቲን መውጣት ኤግዚስት ማድረግ አለበት፣ ይወጣል ማለት ነው። ከዛ ልክ ከወጣ በኋላ እንደዚህ ቼኑን ይቀጥላል። ልክ ሲወጣ አንድ ይገባል፣ ልክ ሲወጣ አንድ ይገባል። እንደዛ እያልን እነዚህ እንትን ኤምአርኤንኤ እና ቲአርኤንኤ ባይንድ እያደረጉ ፕሮቲን እየሰሩ ይሄዳሉ ማለት ነው። እንደዚህ ነው ሀፕን የሚያደርገው እና ዘ ትራንስሌሽን ኦፍ ኤምአርኤንኤ ኮድ ኢንቱ ፕሮቲን ሞለኪል ሪኳየርስ ኢነርጂ ሃቨር ዲስ ዳዝ ኖት ካም ፍሮም ሃይድሮላይሲስ ኦፍ ኤቲፒ አስ ዩዥዋል ኢን ሴል። ኢነርጂ ይፈልጋል ይህንን ለመስራት ግን እንትን ኤቲፒን አይደለም የሚጠቀመው። ማንን ነው የሚጠቀመው ማለት ነው? ጂቲፒ ነው። ጂቲፒ ማለት ከኤቲፒ ጋር ተመሳሳይ ነው። ኤቲፒ ማለት አዲኖሲን ትራይፎስፌት ሲሆን ይሄ ደግሞ ጓኖሲን ትራይፎስፌት ይባላል። ማለትም ከጓኒን ማለት አዲናይን በጓኒን ሲተካ የሚሰጠን እንትን ነው ማለት ነው፣ ሞሌኪል ነው ማለት ነው። ኦልሞስት እንትን ይሄኛው ጂዲፒ ኤቲፒ እንደሚሰጠው እንትን ሃይድሮላይዝ የሚደረገው ልክ እንደ ኤቲፒ ነው፣ ግን እንትን ትንሽዬ ኢነርጂ ነው የሚሰጠው ከኤቲፒ አንጻር ማለት ነው። እሺ ሌላው ሃው ኢዝ ፕሮቲን ሲንቴሲስ ዲፍረንት ኢን ፕሮካሪዮቲክ ሴል። ምንድን ነው የሚለየው ከተባለ እዚች ጋር ያው እንደምናውቀው እንትኖች ፕሮካሪዮቶች ኒውክለስ የላቸው አይደለ? ፕሮካሪዮቲክ ሴል ዱ ኖት ሃቭ ኒውክለስ የላቸው። ስለዚህ እንትን አይልም ማለት ነው። ይሄን ያለ አፌክት አይደረጉም ማለት ነው። ስለዚህ ፕሮካሪዮቲክ ኤምአርኤንኤ ዳዝ ኖት ኒድ ፖስት ትራንስክሪፕሽናል ፕሮሰሲንግ። ስለዚህ ኤምአርኤንኤ ያስፈልጋቸውም፣ ምክንያቱም ኤምአርኤንኤ ከኒውክለሱ እንዲወጣለት ነበር ያ ሁላ ነገር የተደረገው። ስለዚህ ያስፈልጋቸውም እዚች ጋር ፕሮካሪዮትስ ትራንስክሪፕሽን ኤንድ ትራንስሌሽን አር ካፕልድ ኤምአርኤንኤ ካን ቢ ትራንስሌትድ ባይ ራይቦሶምስ at one end of the molecule while it is still being transcribed from DNA on the other። ማለትም ሳይመልታኒየስሊ መስራት የሚችሉ ስራ አለ። ትራንስሌሽን እና ትራንስክሪፕሽንን እኩል ማካሄድ ይችላሉ። ለየት የሚለው ፊቸራቸው ይሄ ነው። እዛ ላይ ግን በመጀመሪያ ዩካሪዮቲኮች ላይ በመጀመሪያ ትራንስክራይብ ከተደረገ በኋላ ነው ትራንስሌት የሚደረገው። እዚህ ጋር ደግሞ እኩል ማካሄድ ይቻላል ማለት ነው። and eukaryotes transcription and translation are separated ነው ያው እንደነገርኳችሁ እና transcription occurs in the nucleus in the eukaryotes ደግሞ transcription in the nucleus ነበር happen የሚያደርገው፣ translation ደግሞ ሳይቶፕላዝም ውስጥ ነበር happen የሚያደርገው። እነዚህን ሁለቱን ነገሮች መለየት አለብን እና eukaryotic mRNA are modified before leaving the nucleus modified መደረግ አለባቸው። ስለዚህ የዩካሪዮቲኮች በጣም ብዙ ፕሮሰስ አለው ከፕሮካሪዮቲኮች አንጻር ማለት ነው። እሺ what becomes of the proteins that are synthesized የተደረጉት ምንድን ነው ጥቅማቸው? ያው አብዛኞቹ እናውቃቸዋለን፣ እዚህ ቴብሎቹ ላይ ያሉት ነው የሚሆኑት ማለት ነው። ስትራክቸራል ሊሆን ይችላሉ። ኮላጅን ኤንድ ኬራቲን ለጸጉር ምናምን፣ ፌዘር እና ኔልን ይሰራለን። ኮላጅን ደግሞ ፋይበር እና ካርቲሌጅን ይሰራልናል። ኢንዛይም፣ ኤቲፒ ሲንቴስ ኤንድ ዲኤንኤ ሄሊኬስ፣ ሌላም አዲሽናል ሊሆን ይችላሉ። ኤቲፒ ሲንቴስ ኤቲፒ ነው እንትን ወደ ኤዲፒ እና ወደ ፒአይ የሚቀይርልን አይ ሚን እንትን ኤቲፒ ሲንቴስ ኤዲፒ እና ፒአይን አንድ ላይ በማድረግ ኤቲፒ ይሰራልናል። ዲኤንኤ ሄሊኬስ ደግሞ ምንድነው የሚያደርገው? ዲኤንኤን ይሰባብርልናል። ፔፕታይድ ሆርሞን፣ ኢንሱሊን እና አድሬናሊን። ኢንሱሊን ላይክ ያው ከፓንክሪያስ ኢንሱሊን እንድንዳመነጭ ማለትም ግሉኮስ ኮንሰንትሬሽንን ኮንትሮል ያደርግልናል። አድሬናሊን ደግሞ ፍላይት ኦር ፋይት ሪስፖንስ እንድንሰጥ። አንቲጅን ላይ ዘ አንቲጅን ኦን ሬድ ብለድ ሴል፣ CD4 ኦን ዋይት ብለድ ሴል፣ አንቲቦዲ ምናምን በቃ እንደዚህ ነው ጥቅማቸው ማለት ነው። ፕሮቲኖቹ መጨረሻ ላይ ያው የፕሮቲኖችን ጥቅም እናውቃለን። ኦኬ ከዛ በኋላ ያው ቀጣዩ ምንድን ነው? ያ ኦኬ እሺ to synthesize these proteins continually our bodies require constant supply of amino acids. This we obtain from the protein the food we eat. ከምንበላው ምግብ ኦብቴን የምናደርጋቸው አሉ እና ሌላ ደግሞ the average adult protein requirement per day is 50 gram ነው እና the proteins are hydrolyzed to amino acids in our gut and absorbed into the blood plasma by active transport. They are then transported to the cells where they are used to synthesize our proteins. ይሄ ታወቀ ነው እና as mentioned earlier 20 አሚኖ አሲዶች አሉ
እና እንትን some of these can be made in our bodies by transamination እንትኖች አሉ ላይክ ማለት ዳይሬክትሊ ሁልጊዜም ከምንበላው ምግብ ብቻ አይደለም አሚኖ አሲዶችን የምናገኘው ቦዲያችንም ሊሰራው ይችላል። ቦዲያችን የሚሰራው ደግሞ በትራንስአማይኔሽን ነው። ያው ትራንስአማይኔሽን ማለት ላይክ አሚኖ አሲድ ካርቱም ወይም ደግሞ አሚኖ አሲድ ግሩፑን ትራንስፈር በማድረግ ቦዲያችንም ሊሰራ ይችላል ማለት ነው። እና ሁለት አይነት ፕሮቲኖች አሉ፣ ኢሴንሻል እና ነን ኢሴንሻል የሚባሉ ፕሮቲኖች አሉ። ያው ትራንስአማይኔሽን ማለት አሚኖ ግሩፕን ማስተላለፍ ነው። ያው እንትኑን እዩት ባይሆን ኢሴንሻል እና ነን ኢሴንሻል የሆኑትን እንትኖች ፕሮቲኖችን እኔ not all amino acids can be produced by transamination በትራንስአማይኔሽን ሁሉም ፕሮቲኖች ላይሰሩ ይችላሉ። now there are some that we just have to obtain from our food and these amino acids are called essential amino acids ከምግብ ግዴታ ማግኘት ያለብን ኢሴንሻል አሚኖ አሲድ ይባላሉ። ነን ኢሴንሻሎቹ ደግሞ ጀስት ሰውነታችን በራሱ የሚሰራቸው በትራንስአማይኔሽን የሚሰራቸው ናቸው። ለምሳሌ ሚት፣ ፊሽ፣ ፖልትሪ፣ ኤግስ እነዚህ አሁን ኢሴንሻል ፕሮቲን ኢሴንሻል አሚኖ አሲዶችን የምናገኝበት የምግብ አይነቶች ናቸው። እና ነን ከአኒማልም ማለት ላይክ ከፕላንቶችም የምናገኝበት አለ። ያው ላይክ ኩዊና፣ በክዊት፣ ሄምስ ስፒድ ሄምፕ ሲድ and amaras, although these contain lower overall amounts of protein than some cereals with rice and maize and nuts and pulses እነዚህ አሁን ኢሴንሻል ፕሮቲኖችን የምናገኝበት ወይም አሚኖ አሲዶችን የምናገኝበት ምግቦች ናቸው። ብንመገባቸው ጥሩ ነው። እሺ what controls gene expression ላይ ደግሞ እንምጣ። okay what controls gene expression ያው አንድ ሰዓት ምናምን ሆኗል፣ ግን እስቲ ዩኒቱን ለመጨረስ ሞክራለሁ ወይ ደግሞ እስከ ሚውቴሽን ድረስ ካነበብን በኋላ ሚውቴሽንን በሌላ ቪዲዮ ሰራላችኋለሁ፣ ግን አንዛዛውት መሰለኝ። ኤኒዌይስ እሺ I'll try my best እና what controls gene expression ላይ ደግሞ ማለትም like the fact that some genes are sex limited tells us that all genes aren't active all the time ሁሉም ጂኖች ሁሉ ጊዜ አክቲቭ ናቸው ማለት አንችልም። እና there are more examples of these genes that control the color of your iris are present in all your cells but all your other cells aren't this color, just the iris. Somehow we can control which genes are active where ማለት በጣም ላይክ ኮምፕሌክስ የሆነ ነገር ነው። እስቲ ስናስበው በጣም ላይክ ኮምፕሌክስ የሆነ ነገር ነው። አይ ሚን አሁን አይሪሳችን ብሉ ከለር ኦር ብራውን እንዲሆን ምናምን እንትን የሆነ ጅን አለ የሚቆጣጠረው ማለት ነው። ግን ያ ጅን አይናችን ላይ ብቻ እንዲሰራ ማን ነው ኮንትሮል የሚያደርገው? ማለት እንዴት ነው ኮንትሮል የሚደረጉት የሚለውን ስናይ ማለትም እንዴት ነው ጅኖች ስዊችድ ኦን እና ስዊችድ ኦፍ የሚሆኑት የሚለውን እናያለን ማለት ነው እዚህ ጋር። Now very often genes are switched on by transcription factors. Transcription factors ቅድም እንደነገርኳችሁ transcription factor የሚባሉ አሉ። እነሱ ምን ያደርጉታል ማለት ነው? አርኤንኤ ፖሊመሬዝ እዛ ጋር አክቲቬት እንደሆነው እዚህ ጋርም ትራንስክሪፕሽን ፋክተሮች ጅኑን ስዊች ዶን ያደርጉታል ማለት ነው። ስለዚህ የሆነ ስዊች ዶን የሚያደርጉ እንትኖች አሉ ነገሮች አሉ። እነሱ ማናቸው? ትራንስክሪፕሽን ፋክተር ይባላል። እና these transcription factors are usually proteins that bind the regulatory sequence of DNA near to the gene they influence and they operate the following way. The transcription factors bind to a promoter sequence of DNA near to the gene to be activated. ምንም ያደርጉት ማለት ነው? ትራንስክሪፕሽን ፋክተሮቹ ባይንድ ያደርጋሉ ቱ ፕሮሞተር ሲኩዌንስ። ፕሮሞተር ሲኩዌንስ የሚባለው ታታ ቦክስ የሚባለው ነው። እና ኦፍ ዲኤንኤ ኒር ቱ ዘ ጂን ቱ ቢ አክቲቬትድ ማለትም ትራንስክሪፕሽን ፋክተሮቹ እዛ ጋር ባይንድ ያደርጋሉ። ከዛ አርኤንኤ ፖሊመሬዝ ባይንድ ቱ ዘ ዲኤንኤ፣ አርኤንኤ ፖሊመሬዝ ባይንድ ያደርጋል። ከዛ አርኤንኤ ፖሊመሬዝ እዛ ጋር አክቲቬትድ ይሆናል ማለት ነው። አክቲቬትድ ከሆነ በኋላ ሙቭስ አዌይ ፍሮም ዘ ዲኤንኤ ትራንስክሪፕሽን ፋክተር ኮምፕሌክስ አሎንግ ዘ ጂን and the RNA polymerase transcribes the antisense of the strand of the DNA as it moves along and the gene is now being expressed. ስለዚህ ቅድም እንደነገርኳችሁ ነው፣ ተመሳይ ነው። ማለትም ትራንስክሪፕሽን ፋክተሮች የሚገኙት ባይንድ ያደርጋሉ ምን ላይ? ፕሮሞተር ሲኩዌንስ። ፕሮሞተር ሲኩዌንስ የሚባለው በሴንሱ ስትራንድ ስር ያለው ታታ ቦክስ ማለት ነው። እዛ ላይ ባይንድ ያደርጋሉ። ከዛ ድጋሚ አርኤንኤ ፖሊመሬዝ መጥቶ ባይንድ ያደርጋል። ባይንድ ካደረገ በኋላ አክቲቬትድ ይሆናል። ከዛ አርኤንኤ ፖሊመሬዝ ስራውን ይቀጥላል ማለት ነው። ኢን ዲስ ዌይ ነው ማለት ነው እንትን ሀፕን የሚያደርገው።
ከዛ ሌላው how are genes switched off እንዴት ነው switched off የሚሆኑት ደግሞ የሚለውን እኔ besides transcription factors that promote the expression of genes, other factors can act to repress the gene action. ስለዚህ እንዴት ነው switched off የሚደረጉት ማለት like አለበለዚያ ጂኖች ዝም ብለው የሚመረቱ ከሆነ ካንሰር ሊመጣ ነው or like ማለት ዲስኦርደር ይኖራል ማለት ነው ቦዲያቸው ነው። ስለዚህ መመረት ማቆምም አለባቸው እና one group of substance such that does this is known as short interfering RNA siRNA የሚባል አለ። siRNA ያስቆምልናል ማለት ነው። these RNA are unusual because they are very short አጭር ናቸው እነዚህ siRNAዎች ማለት ነው። በጣም አጭር ናቸው እና like they do not act the gene itself but they interfere with the slice of mRNA ምንድነው እነዚህ siRNA የሚያደርጉት ሲጀመር አጭር ናቸው እና ምንድነው የሚያደርጉት ኤምአርኤንኤ ነው የሚቆራርጡት። ዲኤንኤው ምንም አፌክት አያደርጉትም። ኤምአርኤንኤው ግን ከተሰራ በኋላ ይቆራርጡታል። ስለዚህ ምን ላይ ነው ማለት ነው ትራንስክሪፕሽኑ ከተካሄደ ትራንስክሪፕሽኑን ሳይሆን ትራንስሌሽኑ ላይ ነው ማለት ነው እንትን የሚሉት ፕሪቨንት የሚያደርጉት። ትራንስክሪፕሽኑ ይካሄዳል ማለትም ዲኤንኤ ወደ ኤምአርኤንኤ ኮዱን ይገለብጣል፣ ግን ኤምአርኤንኤዎቹን ይቆራርጧቸዋል ከተሰሩ በኋላ። እንደዛ ነው የሚያደርጉት ማለት ነው እና biologists think that the action of siRNA is as follows. በመጀመሪያ double stranded RNA አለ is produced in the nucleus of from a range of genes dsRNA የሚባል ማለት ነው። double stranded ነው። double stranded ሆኖ እንዴት RNA እንደተባለ ባይገባኝም ማለት በቃ እንትኑ ነው ላይክ ፌቸሩ ነው። ለነገሩ ደብል ስትራንድ ሊሆን ይችላል። አሁን ለምሳሌ ቲአርኤንኤ ስትራንድ ሊሰራ ይችላል ማለት ላይክ ሲጠመጠም ከአንዱ ጋር ባይንድ ሊያደርግ ይችላል ሳያውቀው እና እንደዛም ሊሆን ይችላል። ደብል ስትራንድ ዲኤንኤ ዲኤስ አርኤንኤ እንትን አርኤንኤ የሚባል አለ። እሱ ፕሮዲስ ይደረጋል። then it's split into the very short length that characterize sRNA by the enzyme called dicer። ይሄንን ዲኤስ አርኤንኤ ዳይሰር ሲቆራርጠው ወደ ኤስአይአርኤንኤ ይቀየራል ማለት ነው። ከዛ ኤስአይአርኤንኤ ደግሞ ምን ያደርጋል ማለት ነው እንትን the antisense strand of siRNA then binds with the complex molecule called risk የሚባል ኮምፕሌክስ ሞለኪል አለ። አንቲሴንስ ስትራንዱ ከዛ ጋር እንትን ባይንድ ያደርጋል። ከዛ the siRNA binds with mRNA and allows risk to degrade or cleave the mRNA into small fragments። ስለዚህ ሪስክ ነው ማለት ነው የሚቆራርጠው። ኤስአርኤንኤ ምንድነው የሚያደርገው የእንትን ከኤምአርኤንኤ ጋር ባይንድ ያደርጋል። ከዛ ሪስኩ ደግሞ የኤምአርኤንኤውን ፓርት ወይም ደግሞ እንትኑን ይቆራርጠዋል ማለት ነው። ከዛ እንደዚህ ይሰራል። አንዴ ልድገመው። ምንድነው ደብል ስትራንድድ አርኤንኤ ያለ እሱ እንትን ይደረጋል ማለት በዳይሰር ይቆራረጥና ኤስአርኤንኤ ይሆናል። ኤስአርኤንኤ ደግሞ ድጋሚ ከሪስክ ጋር ሪስክ ማለት ኮምፕሌክስ የሆነ ኮምፓውንድ ነው። ከሱ ጋር ይቀላቀልና ከዛ ከኤምአርኤንኤ ጋር ባይንድ ያደርጋል። ባይንድ ካደረገ በኋላ ሪስኩ የኤምአርኤንኤው ቦዲ ወይም ደግሞ ፓርት ይቆራርጠዋል ማለት ነው። ና ዛት ሴት ወደ ሚውቴሽን ንግባ። እሺ ወደ ሚውቴሽን ስንመጣ ሚውቴሽን ማለት ምን ማለት ነው የሚለውን ላይ እንምጣ። ሚውቴሽን ማለት ራንደም ቼንጅ ኢን ጄኔቲክ ኢንፎርሜሽን ነው ማለት ነው። ጄኔቲክ ኢንፎርሜሽን በሚቀየርበት ጊዜ ሚውቴሽን ይባላል። አሁን ለምሳሌ ላይክ ስፔሻሊ አርኤንኤዎች በሚውቴሽን በጣም ይታወቃሉ። ለዛ ነው አብዛኛውን ጊዜ ስፔሻሊ አርኤንኤ ቫይረስ መድኃኒት አይኖረውም። ምክንያቱም ባህሪያቸውን ስለሚቀያይሩ ማለት ነው ወዲያው። ስለዚህ ላይክ በቦዲያችን ውስጥ የሆነ ነገር ሚውቴት በሚያደርግበት ጊዜ የሆነ ፓርቱ ይቀየራል ኮምፕሊትሊ ማለት ነው። እንደ ድሮ አይሆንም። እና ሙቴሽን ኢዝ ኤኒ ስፖንታኒየስ ቼንጅ ኢን ጄኔቲክ ማቴሪያል ኦፍ አን ኦርጋኒዝም በምን ምክንያት እንደሚመጣ አይታወቅም ይሄ ነገር ማለት ነው። እና there can be large structural changes involving whole chromosomes or parts of a chromosome። ሙቴሽን ሁለት አይነት ነው ያለው። ፖይንት ሙቴሽን የሚባል አለ እና ክሮሞዞማል ሙቴሽን የሚባል አለ። ፖይንት የሚባለው ያው እንትኑ ላይክ አንድ ቤዝ ብቻ ማለትም አንድ እነዚህ አላ ትሪፕሌቶች አሉ ኤጂቲ ምናምን እነሱ ሲንግል ቤዝ አንዷ ሲንግል ቤዝ ብቻ ስትቀየር ፖይንት ወይም ደግሞ እንትን ያ ፖይንት ወይም ምድር ፖይንት ሙቴሽን ይባላል። and the whole chromosome ወይም ደግሞ part of chromosome ደግሞ አፌክት በሚደረግበት ጊዜ ደግሞ chromosomal mutation ይባላል። now there are several types of point mutation in which one of the base in the DNA sequence of gene is altered and usually by being copied wrongly when the DNA replicates and the different point mutation የሚባሉት substitution addition እና deletion ናቸው።
ያው እንግዲህ ሰብስቲቱሽን ሲባል ምንድነው ሰብስቲቱት ሲሆን ማለት ነው። አሁን ለምሳሌ ላይክ በአንድ ቦታ አንዱ ሲተካ ፎር ኤግዛምፕል በስዕል ስናየው እንዲህ ነበረ። ላይክ ሲጀምር ምን አለ ጄሲ ከዛ ጂጂጂ ሆነ ከዛ ኤቲቲ ያደረገው ይሄ ኤቲቲ አይሶኒክሊን ነው። ኤቲጂ ደግሞ ሜቲዮናይን ነው። ኤቲቲ እነዚህ አሁን ተቀያየሩ ማለት ነው። ስለተቀያየሩ ወይ የሆነ ኢፌክት ይኖረዋል ማለት ምንም አይነት ኢፌክት ላያሳይ ይችላል ወይም ደግሞ ኢፌክት ሊኖረው ይችላል። ምንድነው the guanine replaced the thiamine in this substitution in the triplet ATT has been changed to ATG ATG ማለት ምንድነው ማለት ነው? no other triplet is affected ሌላ ምንም እንትን triplet affected አልተደረገም እና the original triplet ATT code for amino acid isoleucine however the new triplet ደግሞ methionine ነው እና as a result different protein will be synthesized የተለየ ፕሮቲን ሴንሳይዝ ሊደረግ ይችላል። እና ምንድነው ማለት ነው እንደ ተነጋገርነው ቅድም ፕሮቲን እንትን አሚኖ አሲዶች ዲጀነሬት ናቸው ማለት ላይክ ከአንድ ቤዝ በላይ አንድን አሚኖ አሲድ እንትን ሪፕሬዘንት ሊያደርገው ይችላል ተባብለናል። ስለዚህ አሁን መተካቱ ሌላ ፕሮቲን ሴንሳይዝ እንዲያደርገው ያደርገው ይችላል ወይም ደግሞ ምንም አይነት ቼንጅ ላያመጣ ይችላል። ማለትም ላይክ ተመሳሳይ አሁን ለምሳሌ እዚህ ጋር ፎር ኤግዛምፕል እንትን ኤቲቲ እና ኤቲጂ ተመሳሳይ አሚኖ አሲድን ቢወክሉ ኖሮ ምንም አይነት ቼንጅ አይፈጠርም ነበር። ወይም ደግሞ አሁን አይዞሊዩሲን እና ሜቲዮናይን ፈንክሽናቸው በዚህ ሲኩዌንስ ተመሳሳይ ከሆነ ምንም አይነት ቼንጅ ላይፈጠር ይችላል ማለት ነው። ግን እነዚህ አሁን ላይክ የተለያየ ፕሮቲን ነው ሴንሳይዝ ያደረጉት ስለዚህ ችግር አለ። ሶ የሚያስከትለው ችግር አለ ግን አንዳንዴም ደግሞ ዝም ብሎ ምንም አይነት ችግር ላያሳይ ይችላል ወይም ደግሞ አፌክት ላያደርገው ይችላል ማለት ነው። ወይም እነዚህ ላይክ ፈንክሽናል ማለት እንትኖቹ የኤቲቲ እና ኤቲጂ እንትን ተቃይረዋል ማለት የተወሰነ ኢፌክት አላቸው ግን ፈንክሽናቸው ወይም ደግሞ የሚሰራው የፕሮቲን አይነት ፈንክሽኑ ተመሳሳይ ሊሆን ይችላል ማለት ነው። እና በዚህ አይነት በሰብስቲቱሽን የሚመጣ በሽታ አለ እሱም ሲክል ሴል አኒሚያ ነው። ምንድነው የሚያደርገው ሄሞግሎቢኑን እንትን ብለድ ሬድ ማለት ሄሞግሎቢን ሞሌኪል ማለትም ሬድ ብለድ ሴል ማለት ነው የሚሰሩት እነሱን አፌክት በማድረግ ኦክሲጅንን እንዳይሸከሙ ነው የሚያደርጋቸው ማለት ነው። እሺ ሌላው እንትን አዲሽን ኤንድ ዲሌሽን ነው። አዲሽን ኤንድ ዲሌሽን ላይ ስንመጣ እንትን ነው ዲሌሽን ያው ዲሌት ማድረግ ወይም ደግሞ ተቆርጦ ሲወጣ ነው። አዲሽን ደግሞ አድ ሲደረግበት ነው ማለት ነው። እና እነዚህ ዲሌሽን mutation is missed out during replication whilst in addition an extra base is added. Both these are more significant mutations than substitution ከሰብስቲቱሽን ይልቅ እነዚህ more severe የሆነ እንትን ኢፌክት ያመጣሉ። in substitution affects just one triplet አንድ ትሪፕሌትን አፌክት ሲያደርግ ይሄ ደግሞ ኮምፕሊትሊ ላይክ ሜስ ውስጥ ነው የሚከተው ማለት ነው። ማለት ምንድነው የሚያደርገው substitution affects just one triplet because the DNA code is degenerate will have no overall effect ላይኖር ይችላል። ግን በአዲሽን በዲሌሽን እንደዛ ሊሆን አይችልም ማለት አንዱ ብቻ ተቆርጦ ከወጣ ላይክ ሶስት ነው የምንወስደው then completely ሜስ ነው የሚፈጠረው ማለት ነው። እና the reason for this is that they do not just alter the triplet which the mutation occurs because there is one fewer or one extra base in the whole sequence after the point of the mutation is alerted. አሁን ለምሳሌ በኤግዛምፕል ነው እዚህ ጋር ያሳየው ምን ነው የሚለው like ሲላይ the man was hot and ran for his heart ነው የሚለው እና አሁን ከዚህ ውስጥ ላይክ ሶስት እናደርገው ዘማን was hot and ran for his heart ነው የሚሆነው። ግን አሁን ለምሳሌ ከዚህ ውስጥ ኤስን ያጠፋው ኤስን በሚያጠፋበት ጊዜ ከዘማን ብሎ ከዛ በኋላ የማይሆን ሲኩዌንስ ነው የመጣው ማለት ነው። ስለዚህ ይሄ ምን ይባላል ማለት ነው? ሚስ ሴንስ ይባላል ማለት ነው። የሰብስቲቱሽን ነን ሴንስ ይባል የአዲሽን እና የዲሌሽን ግን ሚስ ሴንስ ይባላል ማለት ነው። ሶ ሚስ ሴንስ ኮዲንግ እንደዚህ ያመጣል። what cause the point mutation point mutation ምን ሊያመጣው ይችላል? mutation እንግዲህ የሚመጣበት ወይ አይታወቅም ስፖንታኒየስሊ እና ራንደምሊ ስለሆነ ላይክ ምክንያቱ ሊታወቅ አይቻልም። ግን ላይክ ሚውቴሽንን ሊያመጡ ይችላሉ የሚባሉ ነገሮች አሉ። እና ሚውቴሽን በጣም ላይክ አስቡት ምንድነው ማለት ነው
ሌላ mutation are rare events which are quite surprising when you consider that a cell contains 6 times ማለትም 6 billion ቤስ ፔሮች አሉት እና እነዚህ ሚውቴት ሊያደርጉ ይችላሉ ማለትም biologists estimate that mutation arise at a rate of 1 in 50 billion ማለት ነው ከአንድ 50 ቢሊዮን በጣም ከባድ ነው ላይክ ማለትም በአንድ ሴል 120 ሚውቴሽን ኦከር ሊያደርግ ይችላል ያ ማለት ደግሞ በጣም እንትን ነው ላይክ ከባድ ነው ማለት 120 በአንድ ሴል 120 ሚውቴሽን ማለት በጣም ከባድ ነው ግን እንዴት ሴላችን ባላንስ ያደርገዋል እንዴት most of these mistakes are detected by ዲቴክት ይደረጉና ሪፔርድ ይደረጋሉ ከ120ዎች ውስጥ የተወሰኑት ሴላችን ያስተካክላቸዋል ደግሞ ላይክ ከ120ዎች ውስጥ ደግሞ እንትን ሚውቴት ቢያደርጉ 95% የኛ ዲኤንኤ ነን ኮዲንግ ፓርት ነው ማለትም ኮድ አይዝም ኦልሞስት 5% ብቻ ናት ኮዲንግ የሆነችውና ስለዚህ ምንም ለውጥ አያመጣም ማለት ነው ላይክ ሚውቴሽን ቢኖርም ኮድ የማይዝ ከሆነ ምንም ኢፌክት አይኖረውም እና ሚውቴሽንን ሊያመጣል ተብሎ የሚከፋፋው ነገር አሁን ለምሳሌ እነዚህ ካርሲኖጄኒክ ኬሚካሎች ማለትም ካንሰር የሚያስይዙ እነዚህ ቶባኮ ስሞክ ሊሆን ይችላል ማይኒንግ ላይ እና ለሃይ ራዲዬሽን መጋለጣል ዩቪ ሬ ኤክስ ሬ ምናምን እነዚህ እንትን ይሉ ይችላሉ የሆነ ዲዚዝ ማለት ላይክ ለዚህ ሚውቴሽን ሊገፋፉ ይችላሉ ሌላው what are the consequences of gene mutation ማለት ፖይንት ሚውቴሽን የሚባለው ነው አንድ ሊያመጣው የሚችለው እንደዚህ ላይክ በስቴጅ ስንከፋፍል አንደኛው ኮምፕሊትሊ ሃርምለስ ሊሆን ይችላል ምንም አይነት ኢፌክት ላያመጣ ይችላል ወይ ሴሉን ዳሜጅ ሊያደርገው ይችላል ሴሉን ሊገለው ይችላል ወይም ደግሞ ካንሰረስ ሆኖ ሰውንም ሊገል ይችላል ማለት ነው ስለዚህ እንደዚህ ሀፕን የሚያደርገው now mutations in different genes will obviously produce different effects but two types of genes are really important genes called proto-oncogene እና tumor suppressor የሚባሉ አሉ proto-oncogene እና tumor suppressor ምንድነው የሚያደርጉት proto-oncogene like ለሴል ዲቪዥን እንትን ነው ለሴል ዲቪዥንን አክቲቬት የሚያደርገው ወይም ደግሞ ላይክ የሚያበረታታ ነው ምንድነው ወይም proto-oncogenes mutate ነው metal proto-oncogene and tumor suppressor genes play important roles in regulating cell division and preventing the formation of tumor tumor ማለት like የማይፈለግ እንትን ማለት ነው ሴል የሴል እንትን ክምችት ነው ማለት a tumor is a mass of cells created when a cell replication gets out of a control tumors cause a disease cancer የሚያሳየው ያ ነው እና when proto-oncogenes mutate በሚያደርጉበት ጊዜ proto-oncogenes እንደነገርኳችሁ proto-oncogenes ምንድነው የሚያደርጉት ሴል ዲቪዥን ነው ስቲሙሌት የሚያደርጉት እና mutate ካደረጉ እነሱ በጣም ብዙ ሴል ያመርታሉ ማለት ነው ለሴል ዲቪዥን የባሰ እንትን በጣም ብዙ ሴል እንዲመረት ያደርጋሉ ከዛ ordinary some growth factor will be necessary to make the cell divide ማለት like በተወሰነ ሴል ዲቪዥን ማለት like ሰፖርት ያደርጋል ሴላችን ግን እንትን proto-oncogene ደግሞ ሙቴት ካደረገ በጣም ብዙ ነው የሚያመርተው ማለት ነው ስለዚህ አሁን tumor suppressor የሚባል ጂን አለ ምንድነው uncontrolled የሆነ ሴል ዲቪዥንን እንትን በሚልበት ጊዜ በሚያይበት ጊዜ ሰፕሬስ ያደርገዋል ማለትም ሴል ዲቪዥኑ እንዲቆም ያደርገዋል ማለት ነውና if this just mutant become inactive tumor will forms as uncontrolled cell division continue ስለዚህ ካንሰር happen የሚያደርገው በዚህ ምክንያት ነው ምን proto-oncogene እና tumor suppressor mutate በሚያደርጉበት ጊዜ ነው ካንሰር happen የሚያደርገው ማለት ነው proto-oncogene በጣም ብዙ ሴል ዲቪዥን እንዲኖር ያደርጋል tumor suppressor ደግሞ ስራውን መስራት ያቅተዋል mutate ሲያደርግ እና ከሙቴሽን ቤኔፊት አን ኦርጋኒዝም ያ ኦብቪየስሊ ይጠቅማል ስፔሻሊ ማለት ላይክ አን ኦርጋኒዝም ነው የሚለው ላይክ ለሂውማን አፕሊኬሽን ሳይሆን አለ ለምሳሌ ባክቴሪያ በጣም በተደጋጋሚ ዝም ብለን ያለ ዶክተር ፕሪስክሪፕሽን ዝም ብለን መድኃኒት የምንወስድበት ከሆነ ያ ባክቴሪያ እንትኑን መድኃኒቱን አዳፕት ያደርገዋል በሙቴሽን ማለት ነው እንደዛ ከሆነ ደግሞ ላይክ ሰርቫይቭ ሊያደርግ ይችላል ምናምን እና በሙቴሽን ዩኒት 4 ላይም አለ በሙቴሽን ነው ላይክ አዳፕት የሚደረጉ በጣም ብዙ ነገሮች አሉ ኢቮሉሽን የሚመጣው በሙቴሽን ነው ያመጣው በሙቴሽን ነው ስለዚህ ሙቴሽን ፖዚቲቭ ኢፌክት አለው ማለት ነው ሌላው ክሮሞዞም ሙቴሽን ነው ክሮሞዞም ሙቴሽን ላይክ the whole the chromosome ወይም ደግሞ part of the chromosome እንትን ሲቀየር ነው እና የመጀመሪያ ኢንቨርሽን ነው ኢንቨርሽን ማለት ምን ማለት ነው ላይክ ኢንቨርስ ያደርግ ማለትም የአንድ ዲኤንኤ ኤሪያ ማለት አሁን ለምሳሌ ኤቢሲ በኤቢሲ ቢገልጠው ሞር
ABCD ቢሆን ከዛ ይሄ ወደዚህ ሲቀየር ማለት ነው ACBD ቢሆን ላይክ ይሄ ፓርቱ ተገለበጠ ራሱን ዘቀዘቀው ማለት ነው። እና የአንድ ክሮሞዞም ኤሪያ ወይም ደግሞ የአንድ ዲኤንኤ ኤሪያ ራሱ እንደዚህ በሚገለበጥበት ጊዜ ምን ይባላል? ኢንቨርዥን ይባላል። እና የሚያስይዘው ደግሞ ምንድነው? ሉኪሚያ ነው። ላይክ በክሮሞዞም 16 ምክንያት ሉኪሚያ ሀፕን ያደርጋል ማለት ነው። እሺ ከዛ ሌላው ዲሌሽን ነው። ዲሌሽን ደግሞ የተወሰነው ፓርት ዲሌት በሚደረግበት ጊዜ ይሄ ደግሞ ስፔሻሊ ወደ ብሬን ነው የሚሄደው ይሄ ነገር ማለት ነው። ምንድነው? with this cause of mutation difference in number of genes ያሳል and occurs due to the deletion of large section of the chromosome and deletion can result variety of genetic disorders such as Prader-Willi syndrome ይባላል። ይሄ ምንድነው? ላይክ ሃይፖታልመስ ላይ ነው ችግር የሚያመጣው ላይክ ማለት ሃንገር እንዳይሰማን ማለት ላይክ ፊል የማድረግ ነገራችንን ፍሉድ ባላንስ ፒውበርቲ ምናምን ላይ በቃ አላ ከብሬን ጋር የተያያዘ ነው። እነዚህ አላ ፊሊንግ ስፔሻሊ ሃንገር እና ሴንሴሽን ላይ ኢፌክት አለው ማለት ነው። እንደዛ የሚያስይዘው ዲሌሽን ነው። ሌላው ኢንሰርሽን ነው። ኢንሰርሽን ደግሞ ክሮሲንግ ኦቨር ላይ አምባላንስድ ይሆናል ማለትም አንዱ እንትን ይላል አኒኳል የሆነ ክሮስ ኦቨር እንዲኖር ነው የሚያደርገው። አኒኳል የሆነ ክሮሲንግ ኦቨር ነው ሀፕን የሚያደርገው። ይሄ ምንድነው ማለት ነው? ክሮሞዞሙ ከጥቅም ውጪ ነው የሚሆነው ኦብቪየስሊ። ሌላው ዱፕሊኬሽን ነው። ዱፕሊኬሽን ደግሞ ምንድነው? ራሱን ደብል ሲያደርግ ማለት ነው። ደብል ሲያደርግ አሁን ለምሳሌ ኤቢሲ ቢሆን ኤቢሲዲ ቢሆን ከዛ ደብል አድርጎ ምን ቢሆን ነው? ኤ ከዛ ቢሲዲ ሲሆን ለዚህ ከሆነ ዱፕሊኬት አደረገ ማለት ነው። ይሄም ኢፌክት አለው። ምንድነው የሚያደርገው? ክሮሞዞም 16 ላይ ነው አሁንም እዚች ጋር ችግር የሚኖረው እና ትሪሶሚ known as ምንድነው? having 3 copies of chromosome known as trisomy leads to the babies being born with a range of medical issue like poor fetal growth, muscular and skeletal anomalies and congenital heart defects and underdeveloped lung ህጻናትን ያጠቃል ማለትም የሚወለደው ልጅ ትሪሶሚ ይኖረዋል ማለትም ላይክ ትሪሶሚ ይኖርበታል ላያድግ ይችላል ወይም ደግሞ መስኩላር ስትሬንግዝ ወይም አላ ቦዲ ቢልዲንግ ላይ ነው ይሄ ደግሞ አፌክት የሚያደርገው ማለት ነው። ሌላ ክሮሞዞም ናን ዲስጀንክሽን ነው። ይሄ ስፔሻሊ ሴትን ማለት ላይክ ምንድነው? ናን ዲስጀንክሽን ማለት አለመከፋፈል ወይም ደግሞ አለመለያየት ማለት ነው። ጀንክሽን መገናኘት ነው። ማለት ዲስጀንክሽን ማለት መለያየት ነው። ናንስ ሲጨመርበት ደግሞ ምን ይሆናል ማለት ነው? ላይክ አለመለያየት ማለት ነው። now when homologous chromosomes do not separate successfully ይሄ separation ላይ ነው ማለትም like sex ማለት homologous chromosomes division cell division ላይ ነው ይሄ ነገር happen የሚያደርገው እና ክሮሞዞም 21 እንትን በማይልበት ጊዜ በማይከፈልበት ጊዜ አንደኛው ባለ 47 አንደኛው ደግሞ ባለ 45 ማለት ላይክ በማይከፈልበት ጊዜ ኤክስትራ ጂን ኖሮት ማለትም 47 ክሮሞዞም ኖሮት ልጅ ይወለዳል ማለት ነው። እና ይሄ እንትን ዳውን ሲንድሮም ያስከትላል። ዳውን ሲንድሮም ምንድነው የሚያመጣው ማለት ነው? ላይክ የእንትን ሄርት ዲፌክትስ ስታንድ የሆነ ግሮዝ ማለትም ለሚወለደው ልጅ በሜንታል ሪታርዴሽን እንዲኖርበታል ሄርት ዲፌክት እና ስታንድ የሆነ ግሮዝ ማለትም ላያድግ ይችላል ማለት ነው። ያ ነው። ሌላው ትራንስሎኬሽን አሁን ላይክ በስተክክል መያዝ ያለብን ኦር ዲፍረንሺየት ማድረግ ያለብን ነገር አለ። ትራንስሎኬሽን እና ኢንሰርሽን አብዛኛውን ጊዜ ግራ ያጋባል። ኢንሰርሽን የሚሆነው ምንድነው? አዲሽን ኦፍ እንትን ነው ያ አዲሽን ኦፍ የሆነ ፓርቱን አድ ስናደርግ ነው። የሆነ ፓርቱ ላይ አድ ስናደርግበት ኢንሰርሽን ነበረ እና ኢንሰርት የምናደርገው ከየት አምጥተን ነው ከሆነ ከተባለ ከዛው ከሆሞሎገስ ክሮሞዞሙ ነው። ከሆሞሎገስ ከሆነ ክሮሞዞሙ ቆርጠን ወደዚህኛው አድ በምናደርግበት ጊዜ ኢንሰርሽን ይባላል። ትራንስሎኬሽን ግን ነን ሆሞሎገስ ከሆነ ማለትም ላይክ ማንኛውም ነን ሆሞሎገስ ከየትም እናምጣው ብቻ ሆሞሎገስ ፔሩ ካልሆነ ክሮሞዞም አምጥተን ኢንሰርት ስናደርግ ደግሞ ትራንስሎኬሽን ነው እና ይሄኛው የሚያስይዘው ሊኪሚያ ነው። ሰቨር ነው ይሄኛው ደግሞ ማለት ክሮኒክ ነው ሊገል ይችላል ምናምን እና ያ ነው ማለት ነው ትራንስሎኬሽን። then this is all about unit 3 በቃ እና
ጀስት ዲቴል እየገባችሁ አንብቡት ለመፍጠን ሞክሬያለሁ እና ያው እንግዲህ አትላስት ጨርሻለሁ ማለት ነው። እና ያው እንግዲህ ሰብስክራይብ ምናምን ማድረጋችሁን አትርሱ። ኤንድ ቴንክ ዩ ባይ